برنامج نو قلت تاني أشتيا جابس كيو تاجور كورم يا جابو ويس تاجور عندك كمان تاجور تاجور ميسون تاجور أي تو يا جابو خزارجمو كيت ميال يونا بس ما أسبات اللي بيتاي كافي كتشونا يونا كيت سير شن تبيت مارتو شن تبيت هاي تو ميا جابس وان تكانت هتلو سنكي بلاتل شن تبيت هون ده يفضل جابو كشن تبيت نايجو أنا أقول لك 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 وي بلوكي تالش بلوكي تالش وي دمو درت تالش درت تاغبالش وي دمو انغدي يونا بتا متلو نورات اني وي سو يونا ادلم سو يوم بيون ياغباچو من دبر ما اندي تاغبالش ماغبات مارات مزمريا مندنو سوغو اكو نو ماغبات مارات مزمريا انديو باامرو بيون يالكو لزا نو ماغبات مارات مند من ادرغچو اسكي زاري يوم من كرسو كان ناقص هالحوار ده لما كرامي كرنو الناس هم يعيشين حوالي سنو كرنو سنو ما تهيا يا جستالة جسويش أهم بريمير سيرة كده يا جسويش ناتج بتصور لاتج زاري ليجت على عندنا كرنا كمان لاتج بفيت توعت دهولي كسر كسين صورة برا أستو سيني أنا عم بقولنا من لمن بودكاست فين بودكاست إننا ناتيجا ولكن تنجي بسورة شو نقطة طار ميشن أرجع last week رستنا شو أتام بقى أوفين درون إنديت إني جا كاربه كاربيالون كان ساتر وقت أسوي توات ترستون أرد نتلو ريم بوستنا رجع لاتشوا لين community داي yes باندي باسرسي سبسكرايبر يجمع رو رستنا شو بزانو ميكاتر بسبرن نازوا لين anyway يزاري كاستاچن ناستو كنا أون سمن بندلو سمن دنو سبي هل كتني متهم بندلو بوثايد لم بدلان لكن براس فاجرالات أتو مودات راسوني استوكسكي ألكو استوكسكي أدري أي أون مجمع مرة ليس هيك سلانت من بياس إندياس سبونو متفرلكم من بنداس من بقال كلاك من بزوج زي يقعد مالي ماستوك ببال لكن عرف يا مدرجين تلقو فترة من يا لونهم متنقر راسهم سلاسات تاكل او ينكر تاكل بتفتره سوش كن سو نبلوال وندنا بلوال مولات نبلوال امارنيا رغوال فيدال رغوال معناتنو اور بهنا بوتا بهنا جغرافي بهنا مثل مست بوكس استسكبتو سن لما نناقر بتنقرش كن اهون انت سلازي قدام اهون يدولوله وداجو تشالو سلا الناسو لما حسب وين سلا الناسو لما نناقر انديت نو متقصاش أو أنت تكون أهو ملكة هذا ملكة تكون X بلاش سنمار Y بلاد يازنا نقدر X يدمر Y سبالكو سيمبل ناتشو يمين سيمبل ناتشو بق سيدمر بق ينالكو Y بلاد بق سيدمر سوس بق ناول ينشر أهون شكله هي ما هو قادر لنا أنت بروك في جي ما هو قادر لنا أونات بروك مسلك أون أيه تناجر هنجر أونات مسلك يهونك سي مسلك الناس يجازانه شكله نجى بيراوي تياتر ليكو مدد أتوم ما يكسو الناس كارم أكل جارين شتان قولوا شو شتندونا يا قوار؟ سلزي وشو شتندونا يا أبو بنورا؟ عجزة. سلزي يوشة موت يوشة قبل شاي يوشة بوتا يوشة سم يوشة بدام تتونو تياتر متبونو. of course. the same this. him. هنا وكان نورا شو كده؟ يا رجالتي. رجالتي سنو. سلزي كيوشة تو بشاغر لونا غير من دونو مالته. كيوشة بشاغر من الله. كيوشة كارلا. وشات هلون نجر منو هذا بدي وشات نديو يا برد أدلوا عندنا جرنا وشات ما رد فايزه وبي بما تعطيني تخل ما يتهلين شر بهل مخ راسك ناقينه وأدامه لين شر أدامه عند هوتيلس راسك ناقينه زين سنبدي تجمع توابك سنبدي قا توابك زه هوتيلس رات بده كذا رات بده تستوت أبوي سبارة أنت قلت إني جاوزت لزين زين ده نجر ولاتو مي مسل نو مي مسل نو انت وشات عيلتي لو مي مسل نجرنا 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 لو مي
سو سلام بلال بوليس بيا بره يروطحال متموت مسلوه لكرم ما يمسله نجر نو انجي يالو طلا مارت كون طلا هو كبدت ما منالو ما نفهلو مشات مارت ايدنتيتي يدلو سلازي يا حلم نو يا حلم نو كن كحلم سنقا زي غا اون كزي سننقا دمو يهيناو حلم نو لندن ناس ميارغن نجر علن لكن اون يهيناو دبن يال حلم نو يلو شير دريم هي اون اون يالنبت بتعب اللم يالا دريم نو حلم ما تفوتوا من مساله خلنا نقعد استقر ونتيون شتيون ما غتسلم خلنا نقعد استقر اهون بنقدر حتىك استيل اهون بنقدر حتىك يجد ما نقعد بتشان يالب لذلك يهلمو اكل نو متادرغني اهون بنقدر يهلمو اكل نو يهلمو بارت نو يونا عند متن متادرغو ستنقى كفوم يون طرو يون حلم دون يغبا كفو كونا تغلغل خطال له ترو كونا دمو بالو طاطال له لذلك اهو سو بوشت تايم اني عندي هيد ماي تشقالو لايك ايت هل انغدي بغمت 30 دقيقه لينصال كن امريكا 3 ستور هيجي بزو اغروچن غوبنچي تملشي رفتوسجي نقاوي سنقا عند ساعه يبولا 3 ستور غد امريكا دبر كل ستيت اي دبر غوي دبر اهو يوشت تايم بالله معناتو يوشت بوت الله معناتو يوشت هونيت الله معناتو تي بي سي time place and condition triangle sartwal zi ust no so box ust yallo e thought weim imagination e on thought yihono man weim learned yihono self esu yetegenabaw ka gize rasun miyaqaw na rasun define yaderegaw be gize be botanna be honetan ya kazi ka triangle ka wata lela alam no wat ahun gin ayaqaw sirbet toldo yadege 7 amet lish sirbet mon ayaqaw ከተ ከተማው ውስጥ ይኖር ነው መስለው ለሱሪያሊቲ እሱ ነው ለሱሪያሊቲ ያለው ከሲወጣ ነው ያኛው እንትን የሚያቀው ወይም እንቁላል ውስጥ ያለ ጫጩት ከጫጭ ከእንቁላሉ ውጭ ያለውን ዓለም አያውቀው ነገረህ ሰብከህ አስተምረህ አስረድተህ ሊገባው ይችላል የግድ መውጣት አለበት አዎ ማህፀን ውስጥ ያለ ህፃን ልጅ እዚህ ውስጥ አለ ልጅ አለ እዚህ ውስጥ እናቱን አያውቅም አባቱን አያውቅም ከዚህ ውጭ ያለውን ዓለም አያውቀው እሺ ነገረህ ታስራ እናት መሆን ተሰደዋለህ አባት መሆን ተሰደዋለህ so awake baka manqat uchan ndet no tari amneqo manqat malat na ahun manqat ahun yetinyaw so ndet no meneqo malat achile coach no meneqo malat coach no unku ahun akulalu coach ahun come on ahun malat besale ri andande and ahil bayta taqaq taqku mengidi hin mesem ay taqana hebat of course andande much intnacho hilm ndona lemayet qadada yisatwal hilmun yayeho هل من دهونا at least يونا مياس نجد سيمال او مياس نجد جد هل منهو انويس نوسي جد نتوالا سلازيخ نزيع نتحل موش لمن قات الدل سبال هل من دهونا هل من دهونا كاوك من قات نشتاك هل مولاي يا هل من هل مولاي هونك هل من دهونا موك يعني اونات لك تياتر من دهونا موك وارد اونا انت بيراي تياتر يدخ عند برايم منستر بتاود يفلكونا كلاس مسلو يفلكونا كلي تشبتعملنخ እንዳለው ታቋል እንዳለው ታቋል አክቲ ያረክ ስለዚህ ህልሙም ውስጥ ያ ነገር ከመጣ ሌላ ያን የሚመለከት ሌላ አይደንቲቲ መጣል ማለት ነው ሁለተኛ ሌላ ሰልፍ መጣል ማለት ነው ኦኬ ያኛው ሰልፍ አለ ይሄ ደግሞ ውሸት እንደሆነ የሚያይ ህልም እንደሆነ የሚያይ ሌላ አይደንት ሌላ ማነተኛ ማነት መጣል ማለት ነው ስለዚህ አይዋል ይሄ ውሸት ነው አህ ይሄኛው ማነተ ይሄኛው ሙላት ሌላው ሙላት ነው ስለዚህ እሱ አሁን እንደዚህ ነቀው ህልሙ ላይ ሆኖ ነው አይደል አህ ህልሙ ላይ ሆኖ አትሊስት ህልም እንደሆነ ያቀር ህልም እንደሆነ ስለዚህ ለመንቀት እንደላለው ማለት ይነቃል ማለት ይነ ሲነቃ ያው ዛው ህልሙ ላይ መንቀት ይችላል ይችላል በቃ ኦሮዲ ምን ባትነቃም ባትነቃም እኮ አንድ ነገር አይግዛህ እንጂ ቲያትር ላይ እኮ ያለህ ያው እዚህ ዚጋ ያለው መድረክ ላይ እኮ ያለህ ካልመሰለህ እኮ ችግር የለው ምንቆም ሙላት እሺ ሶይ ሙላት የሚባል ሰውዬ ይቁመቱ እንደዚህ ይሄ አለባበሱ ባህሪው እንደዚህ ምናምን ሆኖ ያለው እውነት ካልመሰለኝ እኮ ፍጥ እንደሆነ በተክክ ካወቅኩት አይገዛኝም ማለት አይምሮአችን ግን ያንን መቀበል ይችላል አሁን ለምሳሌ ራስን በጊዜ ነው ዲፋይን የምታደርገው ሲነጋ ሲመሽ ታውቃለህ ራስን በሁኔታዎች ነው ራስን እዚህ ቦታ ነው መኖር ብለህ ያው በነዛ ነገሮች ነው አይደንቲፋይ የምታደርገው አይደል እዚህ እነዛ መረጃዎች ናቸው መጀመሪያውኑ ተሰብስበው መተው አይምሮህ ጋር ከደረሱ በኋላ ያን ሪያሊቲ የሚያደርጉልህ አምሮ አው እዚህ ጭቅላት ውስጥ ያለ ነገር ነው ፊዚካል አካል ነው ፊዚካል አካል ነው የቱ ጋር ፊዚካል አካል ማለት ያው አሁን አምሮ ምንድን እኮ አምሮ ምንድን ነው አሁን ለምሳሌ በሬ ስልክ ፒክቸር መጣለህ እሺ አው በሬ ፒክቸር መጣለህ የቱ ጋር ያለ ፒክቸር አንተ ጋር
بري هون سؤال متل هي تقول أنت من وسط نال أنت هي تقول نيورونلي تركوتش يوسطنا شو هذا نزان هيد سيت نو هيد سيت يا أنت أخلاق أنت فيار رنا زي الفيلم لي يعني أكتر وش نعندهم بكلهم. سلست على نبي تونش تلا، يسبع متصل تونش تلا، نجت تونش تلا، يا لا جبا هو ما جبا تونش تلا، هيجي هلا تونش تلا، قدم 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 جيلي تونش تلا. so زا فيروس أنا تانك ينادخ، وكيانوس لقى تمشي تلا، وكيانوس هقى تمه لما بدرس يجاك تلا. استير يا هنا يا محل هيد، بتيجي بتمتى يا محل؟ زناب بيزن يبردها، أتاك تيجي كير كي كذا كذا بفيروس. هين خلاص سهولة. سلزي ما إنه هين سيموليشن يفتحوا. VR كونا يا سيموليتي الدرجة كانوا. أو. هم ال. responsibility من أكل. دي هم كبرت تسمى أيهود أو أمريكا أو نمارتة. بس قري هم دنيا نسوار دنيا عندنا ثلاث نبات شن جمرو تشارب. تشارب بليز جمرو لبسي بلبسي تقبلو. قوموا هيد عندذي إلكت من نادر نقرر لكن أقولها بعد تدين شل متبلاون سيت هذا لكن لا تخيطه بنام توش تدش سلذي أهون جست لالو زيرو وان يتدرب لك كل تدرب لك برنامج ريسponsible تنو أيهود نوار تقصدهم أو بايبل نوار تقصدهم أو كالتشرال ميوالو أهون إيلون ماسك ميسو تايبوس تدل ريليجن نا كالتشر نو أمس تايبوس تدل أوس ميسو إيلين ديون تدلو ليروج فترات كأني أدفانس ديونو because we are computer programming نعمل أصلاً بس هو نعم إيش زورو زورو برنامج راسو جن برنامج دهنا برنامج راسو نعم مان برنامج مان برنامج كودن دادر رغوا تاكل نعم نعم برنامج راسو نو برنامج يارغوا أوتو أهون لما سالي أنت اللي بتحدد عليه أنت برنامجنا أنت برنامجنا سو برنامجنا أنا بتحددون نعم ترى شو برنامجه نو إن جا أنت هذا بروك مي بالسوق هذا بروك مي بالبرنامج روبوت هذا إيش ماني فتره يعني البرنامج؟ برنامج. ده كده. هي وراس برنامج. مني كده. هنا سايكل أي فترة بقولهم برنامج برنامج. آه سايكل هو أهم بروسس متاكونة نو جزء متاكونة نو. أهم. هنا إذا أهم. بسوس بيتا ده كونا كروم نسنا. عندنا إنيا. يهون سووش بندو ترون. بنقدم بندو إشارة بندو بند ترارة سووه هنا ما تر. learned sound program nan robot nan ani miyawraw program no yandal no neger miyawu qatun no say isu makina bija layo bizu ist yalle neger nan layo ihin sayu itawqebetal yegebabet ani adalle sow mawqa ichit masfatim matbab manamun bambab mazaf machit demo adirgo miyaqso yelle behin ujet no sale abbebe beso belabde abbebe sipya taqalla beso sile taqalla ani yalqutan adalle misamo yantan beso no misamo yeras beso alla يراس بلال يراس تتال يراس ويفنس لي يراس ويفنس لي يراس كنمتيو مريت سل يراس مريت الله متاكو بلجنت سماي سل يراس سماي الله اغزابير سل يراس اغزابير الله اني ملون ادلم سما وستي انت وست يالون نو مسما وست لذي ودوج سمتا حتاكم دنقورونا ياو كلهم سو براسو عالم يراس وانا وانا اكثر زي عالم راسي ني ما اه سو راسو انتو غا لون نو مسما ايه انقدي اهو ني ماننت من دوستل اهو ني انر مانو نو دي سو كتبالا ويم س انكو تارغه بتلو يوستنياو ايدنتيتي نو مالت ايهنياو ماكين ارغه سجو ايغو لننون تشلا اه قايتو سمونتو بندلو باندلو منم سيغزا انديت نو ميغزاو سيان كتاكتكو ايغو بنا اي جي نا اورلم اهون هي يوستنياو ماننت لمسالي بزي عين هي عين ايتو ياكم عين مونن ماكم زاف لا يحو سو لا يحو هندو قانو سو نيال ياكم عين مهونون معاك هي عفنشة براسو منو مياكو نقدر يلوم خزية ثلاجة دللا هي إجرج هي إبري نقدر خزية ثلاجة خلبوشية ثلاجة دللا سلذي بزي عيني ميال لا بزي عيني ميايو راسو نميو بروج من ما يتوهق راسو مالك بس بريستلو بري زي أكلونه ما ندتون توتسلو أنا ميدا بفتوت توتو سلذي يجي بام بتشان ميايو أورموس تلاقان تكريس تلاقان جون تاس تلاقان روسيا بتلاقان يوكرين بتلو ما تبغى كبت بزاتش صوب بتش نو يو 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 بزاتش جاب بتلاقان فان ليلا انت كبتاع كهلا هو كاو لمن بيجي نتصلك ايوه خلنا نتصلك
بريسله ليلا نقدر كلمة هذا ديكشنري كأي جمبروس كزيد يعلون أربعة شكل بلله مين من الله أنتوا استيعلون ليلا ما يتكال شل ليلا ما سمعت كال شل ناليلا ما شتت تكال شل already you are dead and your program human robot نمارتنا هي biological robot نمارتنا biological robot نه لمن ABCD كABCD نو allegory ABCD بقول ترى نعمل يجيب أنا كرنا وشتام كونو مثلو هي كون تقول نو مالتو قاتل مبت عدلم is my radio radio نعم بس ما ماتم عدلم ما نمال تسمع ما نمال تكبابا ما نمال اورام ما نمال اقبع لازم يا مالت مبت ميلهم فرصد indirectly تقدهنو فلقه عدلم سلازيخ ناز اهون هلا ماسا بدل لهم مالتو انتا كراس جمبرخ ويبكا تفترو جمبرخ اهون مسالي من يادا رقلنا መጀመሪያ ግን ያንን በሬ የሚለው ያንን እንስሳ ካዩ በኋላ በሬ መሆኑን ለመጀመሪያ ጊዜ ያዩት ብለን አስዩም እናደርግና ልክ ሲያዩት ኦኬ ይሄን ነገር የሆነ ስም እንስጣው እኔም አንደርስታንድ አድርጌው ከዛ ላንተስ ነግርህ ደሞ ሌላ ቀን ያ ኢሜጅ አንተ ጋር እንዲመጣለ ይሄን ነገር በሬን በለው ብለን ተስማሙን ስለዚህ እነዛ መጀመሪያ ጊዜ ያንን የፈጠሩት ያ ፓተርን ነው መጥቶኛ ጋር ደረሰው አይደለ እዚህ ያ ለመጓባት ተጠቅመናል እንጂ ሌላ ምን ጉዳት አለው እንትና ማንቅስም ከገርማለከ ዳግም ዳግም እኛ አንተ ባና እኛ ጋር አንተ ጋር መድረስ ምንድነው አሁን እኛ ጋር አንተ እኮ ሰው የለም በአል ይሄ እውነተኛው ሰልፍ ሞተ ማለት ይሄ አለርን ሊሆነው ተፈጥሯዊ የሆነው ማንነት ሞተ አሁን አንተ ይሄን መቀመጥ ማለት ነው አዎ በሌላ ተቋጥ መሄድ ማለት ይችላል ምን ይሄድኩ ነው ማለት ይችላል መጀመሪያ ላይ እንደዛ ብርገስ ሲት ካደረግ ነው ይችላል ነው ይሄን ብለን ቃል አሁን እያንዳንዱ ነገር ፓተርን የተሰራው ያላን ተፈቃድ ማለት ነው አልነበርኩማ አልነበርኩም እሱ አልነበርኩም ሌላ ጉዳይ ነው አሁን አልነበርኩም ራሱ አንድ ፕሮግራም ነው እንጂ አልነበርኩም ወይ በተከለ አሁን እኮ ከነገር ውጭ ምንም ስለማታቅ ነው ነበርኩም አልነበርኩም ምንም ብትል ሮንግም ያረጋ ሁሉም የተነገረ ነው ሁሉም ስለ ራስህ አንድ ሺህ ነገር መታከ ሆነ አንድ ሺህም የተነገረ ነው እነዚህ ስለዚህ ራስን አታውቀው ማለት ስታል ፌንት ሰርታል ማለት ራስ ማለት ግን ምን ማለት ነው ራስ ማለት ያውን ይሄው የሚያወራው ማለት አለ አይደል? ይሄው ተገላኝ ተብሎ የሚያወራው ማለት አለ። እሱ ሁሉ ከተፈጠሩ ከመጣው ሳይሆን ከተነገረ የተነገረ ያን አሁን ፒክቸር ካራክተሩን ነው ታውቀው። አዎ ወንድ ነው ኢትዮጵያዊ ነው። ከሱ በስተጀርባ ምን አለ? ከሱ በስተጀርባ ምን አለ? ማለት ከሱ በስተጀርባ አሁን ይሄ የተነገረኝ ወይም ደግሞ ማየው ምናምን ሰው ከሰው ጋር ኢንተራክት ማድረግበት ፊዚካል ቦዲ አለ ግን ፊዚካል ቦዲ አይደለም አሁን እሱ ከሱ ሌላ ውጪ ያለው ምን የትኛው ነው አዎ አሁን እንድና እንደነባለ ከተነገረ ውጪ ምን አለ ምን አሁን ከተነገረ ውጪ ምንም ማታከ ሆነ ምንም ማሰማ ከሆነ ምንም ማታሸት ከሆነ ምንም ማታይ ከሆነ ያን ያልተነገረህ ማውቃት ስለዚህ አለ መኖርን በሚታቃለ ለምን የምትሰማው አንተ አሁን የምትሰማው ለዛ ነው ቀደም እኮ እንቅልፍስ ከሆንክ አሁን አንድ ሞት አላዛር ለምሳሌ የሚባል ሰው ሞተ ብለዋል መጻፎች ላይ አዎ ሶስት ቁስኛው ከተነሳ ብለዋል the distance between ያላዛር ሞትና ያላዛር መነሳት is zero the time between zero ነው አሁን ለሱ በመሞቱና በመንሳቱ መካከል ውጭ ያለው ሰው ነው ሶስት ቀን የሚለው እንጂ ለሱ ግን ሲለቃ አ ብሎ ከሆነ ወሬውን ያቆመው እና ብሎ ይቀጥለው ዛው ይቀጥለው ወሬው መሐል ያለው ጊዜ ያቀው መሐል ያለው ሁኔታ ያቀው ሶስት ቀን ሞታል ብሎ ሲነግሩት ነው ያቀው አሁን everybody ተነገረ ውጭ ምንም ማከሆነ አሁን ያኛ ለዛ ነው time zero ማይሆነው ቦት አሁን እኮ እዛ ነው ታይም ፕሌስ ኮንዲሽንስ ካት ፖንት ስታው ወይ ማንተ ዮጋ ምናምን አድርጋለህ ብለኛል ስታደርግ አሁን ጊዜን ቦታን ሁኔታን ስካትፈው ያን አንዳንዴ ይጣፋል እነሱ ነገሮች አንዳንዴ ይጣፋል ስለ ከነሱ በነሱ ነገሮች ሊሚትድ እንዳልሆንኩኝ አንደርስታንድ የማረግባችሁ ጊዜዎች አሉ በጣም ኢንቴንስ የሆነ ሜዲቴሽን ሴሽን ውስጥ ሆነ ዮጋም ስሰራ ስለዚህ ዘ ሞስት አውት ሲምፕል የሚያደርገው እንደም ጥያቄውን መልሶ ካልን ስተኛ ያው ዛሬ ለሊት ተኝቻለሁ ብለን አርፈ ነገር ንስራ ተኝቼ ማላቃቸው ነገሮች አሉ። አንደኛ ስሜን አላቀው ሁለተኛ ዘግነቴን አላቀው ቁመጥቆር ቦኝ አላቀም ልጆች እንዳሉኝ እንደሌሉኝ አላቀም እናቴን አባቴን አላቀም
ኢትዮጵያዊ መሆኔን አላውቅም፣ ጠቅላይ ሚኒስትሬን አላውቅም፣ መጽሐፍ ቅዱስ ባል መጽሐፍ እንዳለ አላውቅም፣ ሴጣን እንዳለ አላውቅም፣ እንዳይብሎስ እግዚአብሔር እንዳለ አላውቅም። ይህን በቃ ከዚህ ከዚህ ከማወቅ ጀርባ ያለው ለእውቀት ለፕሮግራሙ ኮንሽስነሱን ሲያቆም ኮንሽስነሱ ሲሞት ያለው ነገር ይሄ ነው። ጸጥታ እዚህ ያንን እኮ አሁን ዲፋይን እናደርገው አንችልማ። ምን ዲፋይን ማድረግ አትችልም። ያን እኮ ዲፋይን ሌብል አይደለም። አንደኛ ራስህም ዲፋይን አይደለም። አሁን እኮ እኛ ዲፋይን ያደረግነው ዴፊኒሽን እኮ ውሸት ነው ማለት የለም። ቢኖር እኮ አሁን እኮ ውሸት እኮ ቢኖር ጥሩ ነው። ቅድም እንዳልኩት ጥላ እኮ ቢኖር ጥሩ ነው። ነምበር ኦፍ ፖፑሌሽን የሆነ ነገር አለ ማለት ነው። የለም እኮ ግን ያለን ይመስለው። ይሄ ነገር የምታየው በሙሉ እኮ አንዳንዴ አሁን እኔ ፀጉር ቤት ነበርኩ ጠዋት ላይ እና ትልቅ መስታወት ነው ያለው እና ራሴን ሳይ በቃ ቁጭ ብሎ ርቀቱ አለ፣ ዲስታንሱ ሙላት የሚባል ሰውዬ እንደዚህ እንትን ቁጭ ብሎ አለ፣ እንዲህ ሳፈጥበት ያፈጣል። ምን ሪል ነው የሚመስለው በቃ መስታወት ላይ ይሄ ነው ያ ነው ይሄው ሪፍሌክሽን እና አሁን ራሳችን እንደዛ ነው የምናየው። ክሊር በሆነ መስታወት ውስጥ ክርስቲያን ውስጥ ነው የምናየው። ክርስቲያን ውስጥ አዎ፣ ክርስቲያን ነው ሜድ ኦፍ ይሄ አሁን እንትን አለ ዲዞነን ፊዚክስ ምናምን ስንማር ትዝ ይል ከሆነ ዩኒቨርሲቲ ኤግዚስት ያደረገው በሶስት ፎርም ነው። በምን ለምን? በሶሊድ ሊኩድ ኤንድ ጋዝ ነው የሚለው። አክቹዋሊ እንዴት አልጠየቅንም፣ እኛም አስተማሪዎችም አልጠየቁም። አሁን ይጠይቁ አታውቅም እንጂ ዩኒቨርሲቲ 99 እና ከዛ በላይ በመቶ ኤግዚስት ያደረገው ከእነዚህ ውጭ ነው። አዎ ኦፍ ኮርስ ኤምቲ ስፔስ ነው። አዎ ኤምቲ ልትወስዳለህ። The void, the big void, ግን ምንድነው ድምፅ ለምሳሌ በምን ፎርም ነው ኤግዚስት ያደረገው? በፍሪኩዌንሲ ከሶስቱ ፎርሞች፣ በሶሊድ ነው፣ በጋዝ ነው፣ በሊኩድ ነው። ፍሪኩዌንሲ ምናምን የምትለው ሶስቱ እኮ ሶሊድ ብለህ ማተር ስትል ኤግዚስት የሚያደርጉበት ነው። ግን አሁን ኤግዚስት ያደረጉት ቪዚቢሊቲያቸው እዚህ ላይ አሁን በስሚት ዋስ የምናደርጋቸው በዛ ነው ከተባለ በዚህ በሱና መካከል ያለውን ክፍተት በምን መልክ ነው? በጋዝ ነው? በሶሊድ ነው ወይስ በሊኩድ ፎርም ነው የተደረገው? ጋዝ ነው። ጥላ ምንድን ነው? ስለዚህ እነዚህ ፕላዝማ ይሏቸዋል። አራተኛ ብሎ ፕላዝማ ይሏቸዋል። ቢጉ ማለት ነው። አሁን ምንድነው ይሄ እንትን የተጻል ከዚህ ብላ ስትሬት ብታይ እኔ አውቀዋለሁ። እንትን ውስጥ ፕሪዝም ውስጥ እንዳለ ፕሪዝም ፕሪዝም ሳይሆን ፕሪዝም በቃ ታየዋለህ። አሁን እኮ ማየት ስትጀምር ታየዋለህ ማለት በየትኛው አይን ነው? አዎ ይሄኛውማ እኮ ዩዝለስ ነው። ሌላ አይን አለ? ይሄ እኮ አይቶ አያውቅም። ኖርማሊ እኮ በፕሮግራሙ ከፕሮግራም ከሜትሪክስ ብትወጣ የምታየው እኮ በዚህ አይደለም። ስለዚህ ስለ ፓይኒል ጋንድ ምናምንም ይቻላል፣ ችግር የለውም። ግን በዚህ አይደለም መጀመሪያም ሰው እኮ የሚያየው። አሁን በሬ ስልህ እኮ በዚህ አይደለም እያየው ያለው ፒክቸር ሲመጣልህ። እሺ ቀይ ወጥ ስልህ በዚህ አይደለም አሁን የምታየው፣ ግን ፒክቸሩ እያየው ነው ሙሉ ፓኬጁ። ስለዚህ እናትክን ብጠራት አባትክን ብጠራ ራብይ ብል ምናምን ብል ይመጣል ፒክቸር አለ። ስቲል በዚህ አይደለም እያያቸው ያለችው። ስለዚህ እዚህም የምታየው እኮ በዚህ አይደለም። ኮንሽስነሱ ቀረበ እንጂ ያው ኮንሽስነስ ነው፣ ያው ለርንድ የሆነው ነው። ከደቂቃዎች በፊት ያወቀው ይሄን ነው እየደጋገመ የምታየው ሪፒቲሽን። አንተ የምታወራው ነገር ሌላ ሰው ሪፍሌክት እንዳልሆነ ወይም አንተ ላይ ተጭኖ ያለ ፕሮግራም እንዳልሆነ በምን እርግጠኛ ገብቷል? አሁን አንተ የምትነግረን ነገር ለኛ የሌላ ሰው ፕሮግራም ላይ ያልክ እንትን አለ እንደዚህ ሳይሆን አሉ። አሁን በዚህ በዩቲዩብም ሜይ ቢ እንዳንተም ጠይቆኝ የሚያውቅ ሰው ይኖራል። ሪፕሮግራሚንግ ቢሆንስ ነው። ሪፕሮግራሚንግ ለምሳሌ ሙስሊም ከሆንክ ያን ያስጠለና ኦርቶዶክስ ያደርጋል። ኦርቶዶክስ ከሆንክ ደግሞ ወይ ተክለ ሃይማኖት ተሰሪማ ምናምን ብሎ ቀዳንስብህና ጴንጤ ያደርጋል። ይሄ ሪፕሮግራሚንግ ይባላል። እኔ ግን የማወራው ዲፕሮግራሚንግ ነው። ሙሉ ማጥፋት ነው። ወደ ሪስታርት ሂድ፣ ወደ ራስህ ተፈጥሯዊ ማንነት እንጂ ከእኔ ይህን ሰምተህ ዊዝ። ለዛ ነው ዮጋም ምናምን ሲሉ የሚቃወም የሆነ ነገር ሪከመንድ አላደርግህም። የሆነ ፋይቭ ስቴፕስ ኦፍ ቢካሚንግ ጀስቲስ የሚል ነገር አለህም። እንዲህ ብትሄድ፣ በዚህ አካሄድ ብትሄድ ነው እንደዚህ፣ ይህን መጽሐፍ ብታደርግ ብዬ ሪከመንድ አላደርግህም። ስቶፕ ኤቭሪቲንግ። አንተ ራስህ ሙሉ ነህ በተፈጥሮ። ከማንም አትበልጥም፣ ከማንም አታንስም። በተፈጥሮ የመጣው ነገር ላይ መበላለጥ የለም ማለት ከሰው ምናምን አይደለም። ካርም አትበልጥም
كشنت ما تبلتم كبيمبي ما تبلتم كمان ما تبلتم كمان ما تنسى بمانته جبتوا على ذلك سلذي إزاي ما ننت لي نجس رف بس ما رت سو الجوني على ألجأنا بس هاي ما نوت يلسبكهو مسافة نعم نتنا نتنا نبال دكتور نتنا نتنا نعم يتبال لك نعم ينفرستي هي يسوي جالج بابث ما ننت هل هي سو بس أو جيزيوست ما يتمن سو بس أو بوتا هني تاوست يليلا ما ننت هل ስለዚህ ከዚህ ከቦክ ሱት አናስኪ ያን ለማየት ያን ለማሽተት ያን ለመቅመስ መጀመሪያ ስክሬድ ይሁን ንቃ ነው ማንቃት እኮ ማለት ሰው ይወድ ምን ነገር መጨመርና መቀነስ ማለት ነው ያውቃል ስለዚህ እኔም ፕሮግራም እንዳልኩ ማቆዘን እርግ ፈርጊ በመታው ማለት ያልዳል እንዳልታጨን እንደ በመጫን ቢሆን ሌላው የሚያወራ ነው ታሮ ሃይማኖት በሪ አንደኛ በሬን አይደለም እንደኔ ማረገው በሬ መጀመሪያም እኮ በሬ እኮ በእናሬ እኮ አይደለም ፊደል እኮ አይደለም እቺ አው ምልክት ነው እሱ አው እሱ አይደለም ይሄኛውም አይደለም ይሄ ታዩ ይመጣልህ በሬ ስለ ይመጣልህ ቀንድ ያለው ማለት ስሙ ስም እኮ አይደለም በሬ እኮ አይደለም እሱ እሱ እኮ ጧት ሳር ነበር ከስድስት ሰዓት ላይ ስታዩ ያን ቅርጽ ታዩዋለህ በሬ ትለዋለህ ቀጥሎ ከአንድ ሰዓት በኋላ አርደህ ደግሞ ጥብስ ትለዋለህ ሱን ደሞ በልተ ብሩክስ ነው አቤት ይላል የተበላው ነገር ማለት ነው ከዛ ቀጥሎ አር ሆነ ተብሎ ተታለ ከዛ ደሞ ያ ተደፍቶ ጎመን ይበቅልበትና ጎመን ነው ብለ ተበላው ነገር ስለዚህ can you define ጊዜውን ደሞ አጥፋው ማለት ራይት ነው ሁሉን ይሆነ ነው ማለት በዚህ ማከለ ያለው ጊዜ በመወለድና በመሞት ማከለ ያለን ጊዜ ካጠፋው እኮ ሞት የለም መወለድ ምን ዘ ዲስታንስ ነው ሲቆራጣው አው ፕሮሰሱን ከተካረከው በሬ ነው ይፈልከው ብትለው በቃ ካንታችም ፕሮግራሙ ምንም ለቀችልም ባይዘበይ ሊያየው ማይችልም ይሄንን የበረዳት አቅም የለውም ሲጀምር ለምን እዚህ ጋር ፕሮግራም እኮ ማለት ብሎ እዚህ ጋር ጻፈ ዝም ብሎ ተራ ጥላ ማለት እኮ ነው ስለዚህ እነተን ለመረዳት መሞት ብቻ ነው ፕሮግራም ያለበት ይውሸቱ ሰልፍ ይሄ ትምህርት የሆነ አካውንቲንግ የሆነ ማንነት ማለት እኮ ህግ የሆነ ማንነት ዲፓርትመንት የሆነ ማንነት አለ ነኝ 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 አይደለሁም ነኝ አይደለሁም ነኝ አይደለሁም 0 and 1 ነኝ አይደለሁም ነኝ አይደለሁም ነኝ አይደለሁም ናንዴ ብሎ ብሎ እሱ ነው የሚነግር ማነው ስለሱ ነው እኔ ስለዚህ ይሄ ፕሮግራም ያልከለ ለምሳሌ አንድ ህፃን ልጅ ልክ እንደተወለደ ነኝም አይደለሁምም ያለው ራስ ውስጥ ስለዚህ ከዛ በኋላ የሚጫነብን ነገር ነው ያ ወይስ ለካ ፊዚካሊ ያለንስ ነገር አሁን መቅመስ የሚለው ነገር አሁን ለለ ነገር እንቅመስ አሁን ስጥብስ ምናም ምናም ስንቀምስ ያ መቅመስ እንለዋለን ግን ቀምሰው ማታወቀውን ነገር ቀምሳ አንደርስታንድ ማድረግ ኮንሰፕቱ ራሱ ማምጣት ፊዚካሊ ቻሌንጅ ባለን ፊዚካል ቦዲ ስለዚህ ፕሮግራሙ ፊዚካልም ነው ወይ ፕሮግራም የተደረገው ኤክሶነታችንም ፕሮግራም ነው ወይ yes እሱ ነበር ለዚህ ነበር የመጀመሪያው አሁን ስታሸት ጫማ ምናምን ትላለህ መታቀው ነው ተሸተው ወይ ደግሞ አፉ ምናምን ትላለህ ወይ ተቀባው ሸተው ምናምን ትላለህ ወይ ቅቤ ምናምን ሲተቀበታል ከመውደድና ከመጥላት ከክፉና ከጥሩ ጀምረህ እውቀትህን ነው ተሸተው የሚያሸተው ራሱ እውቀት ስለሆነ አሽታሹ ራሱ ሰው አይደለም የሚያሸተው ፕሮግራሙ ነው ፕሮግራሙ ደግሞ ኤቢሲዲ ፊደል ነው ቋንቋ ነው ማውቀት ነው አው ታውን ብቻ ነው የሚያቀው ታውን ያቀዋል ሽታውን አሁን ቃላት አይፈጥርለት ነው ለዛ ነው አታችመንትም አይኖረውም አው ቀድም ያልኩ ነው ለምሳሌ እኮ እንቁላል ውስጥ ያለ ጫጩት ከእንቁላል ውስጥ ያለውን ዓለም ኮሙኒኬት አያቀው ግን ኮሙኒኬት አያደርገው ከሆዱ ጋር እንኳን አንድ ነው አየር ንብረቱ እሱ ጋር ፋክተር የለው ሙቀቱ ፀሐይዋ ምናምን አታገኘው ባይተዋወቁ በተፈጥሮ እኮ ታውቀው በተፈጥሮ እኮ ማህፀን ውስጥ ያለው ልጅ እኮ በተፈጥሮ እኮ ተዋውቋል ሁሉም ጋር አንድ ሆኗል በተፈጥሮ አሁን ከአእምሮ የጀመረው እውቀት ነው ስለዚህ ህፃን ልጅ ለምሳሌ ሲስቀይታቸዋል ያንደው ልጅ ሲስቀይታዋል ሸምሱ ለሰቀው ሸምሱ ቢመጣ የፈለገ ቢያወራ አይስቀለትም አንተ ደግሞ የሚያስቀ ሸምሱ ነው እሱ ከሶርሱ ነው ከተፈጥሮ ነው የሚስቀው ተፈጥሯዊ የሆነ ሳቅ ነው የሚስቀው እንጂ መገልፈጥ አይደለም የኛ መገልፈጥ ነው እኛ ምን ስቀው ለውቀታችን ነው ሰዎች ስለ ፕሮግራሙ ስለሚጨነቅ
ملاك يجاوبته من أمي ده سيدك زار مسلم معي قانون برنامج موقع أشيل لما نساقط شو موقع أشيل سيالك سب وير بوتنا لسوق أتنا هنا يوم ميتة رغم ذلك ترى بريت ميتة رغم برنامجه سيالك سوق ديفاينه سيسك كسوف سنو كمان نتونه so نجس نالك سك أقوته موتة ثبلا بتاعك وسويه يوم شفاف وسويه موتة ثبلا تلاك سيدا سيسك شمس وويب نام يوم عند فلفل بسويه بتو يا سيلو متغلب بتو ماذا سلذي أهم سورس نالك ينتو هاي هو بيوت لذيك يا ده ده كنوا أكتي ده نسوي جاس مسلم نجيم يساكن جاس مسلم نو يترسلت نجاس مسلم نو برنامج منو قل أهم تك أي رواد يعني يوم عندنا تمرت كم مرة تعبنا جاك في الكوسي أسكبو نيوكلير أبي أسكبو مرة تقول لما كده مرة ويم كيرا أسكبو مرة تقول جوش نورت مزيد سطح جوكو كيرا تصاب داشو يوسف كاتشون إيه تنش ده من دنا وسطن هرو رسانو جاس كبو متهيو كلاش تمرت ثمار لأنهم مثلاً بزوج سووا تشارلو كلي في تشارلو كا بزوج قط أمي مالت كلي في تشارلو كا متسمو ومتهاو سووتش ناهين للجوج تشارلم بعد تكلم جوجل بودكاست للجوج تشارلم نا أتيو مالت ما هون كلاس نتكلم من خلالن يا فيدم دمو علن وفين كارعاتو ولا ميت ويدمو الجوج تشارلو على ما سيد خلالو شو so من دونه يا ويهنا أنت تسوي الله قلده ورسالة تسوي الله مرت كذا مرة روبوت مسوي يو برنامجنا كاتش عين كاتش على بتوش عين سلام في لا يدري قل هنا كنت جالس ميلو دي بارك الله فيك أنت ميلو بقى لي لا لي لا يلا بقى لي لا يلا كذا كاتش أنا وجه إكسكيوت ميارا قوسونو ميغوازونو عن إرمجة بس ست مرة كبرنامج وجه مرة مرجت كوكاتوش يمجمع رجل مرجع مجمع رجل. لك هنا يوم كنا نو فيول تمولوا هذا مزمن قبيت نطلع شو فيول ستيشن نشوا. نرجع ما بيات أبيوش نشوا. لروبوت. تزي بايو فيول تمولوا هذا كالورين بلو من بلو تاكلين هذا ميغازو ما نو شوفيرون شوفيرون ما نو برنامج. لما أنا لما لراس فل لقط. تزي دي برنامج ديت من النارجو وده ميلو حساب النجوا. كذا في تاند إكسيناريو كريت النارجنا. Like aku, his anak tu cuma cina cium, ni tu baru nak cium belen nasib. Like manim, mina gracu manim tak cium, mina cium masih dah cium belum, berasa cium mian gud belen nasib. Enak, beza proses sialfu, erse beres lembag bawa tu mian gud negar, adis program ini fatar lu esai fatar mina nasib ni tu, terlalu su. Jadi program lu langsung jari terer kalo. Nas amat ati cilalu, ya merau nanti demi tu, mungkin ati cilalu. Enak, as anak tu cium. Sata ganainya corak satu. Cikir korang, kita dah nanti bentar kalau misalnya, awak dalam sali antar Sofia betul. Sofia betul baru robot agak. Sofia betul baru robot. Oh robot mana? Ah, antar Sofia betul. Ini dia kita ikut. Ini begini masalah. Ada apa sahaja? Ada, mungkin macam tu. Tapi kalau nak kerja, patar lu, reaction, reaction mungkin macam tu. Aun di programming marat ko days marat. Days marat ko ini jika bound ukat pemulu, macam mana kadem dalko? Dreamus syaitan dua nama ok. Just aun nengi boleh tak amat aun negar, macam mana syaitan dua nama ok? Ia tu lah kostip. Syaitan apa ko syaitan? Bemas tahu style, bemas tahu style so unit no syaitan. Ada? Syaitan ko. Let tu nama ni. Ah, baka. Anyways, no syaitan ini sense. Ia dalam marat no syaitan betak amat. Exist tak ada gimana onji? هي ردوانو ماله ثالث لمشي. perceive ياركوس كونادرس ونتمنو. headset لينوا زي headset تنو headset ولا نعلو VR روس نعلو VR كان ساو يعلم. قطان. سلذي لمسالة. program مهني تناك عارف program ولا مش programو. عندك نو دي program مهنو بيلخ. ميتا يكو مانو program. دي program لون ميل مانو. Program urusan. Leh bahkan orang Yuasha nak hantar. Di program urusan lama lah. Eko, ahun ko, enten you nak benua. Enten no, ahun mana ada masalah. Ahun dinle, ahun mana ada masalah. Enten mana tak kono. Dah kasar. Mamut, kasu memar step as pelgau malu kadem. Memarum as pelgau. Hai mana tu as pelgau program. Xavierum dia belum as pelgau. Malakum agar enten as pelgau program. سلطانا ما يصفه لكم وين ما هم نزاف صفه كنتم تنبث من عمل تلخ عطتم كو برنامج أنت ما موت نعلم
مموت جن سنن جن سن نارجو مسلي إسpecially لاد ما تو تشات مموت سنن لا تارك لا تشات جدلو من عند زار لما نت أي مسلي ما رن مسلي بيهون سنعرف بيهون كاريجون كعينيو عند زار بيربو أنت بزمن قد هيدانو ديسكفر آه ده لا بيهون بايهون كن من دنا بايهون خالق زخ أوردي لبرنامج خالته عينيه لما سالك هون هي سفر من دنيا لكن كم مالكين دي ألكين بلي بارعت إيه كونس ألكين وين ما أم بلوشي إيش أهون لمكسيكو نيمو تشالو لمكسيكو مو تشالو مارن لذي زي تقدر تشالو مارن لذي هياوني لذي لالو بات هياوني ميلان ده تقدر تشالو مارن إن لذا ما موت مارن كم تفتح إكستينك مارك بارن عم موت سنة لينيا فيزيكال سون بزانو سو موت ميردو بس برنامونو يعني ردو كو سوار دلهم سوار دلهم بس ما سوار دلهم ميردو برنامو كم بالا برنامونو بقى برنامونو كذي بالا سو سو نارجو ويم برنام إن بس أكاد يتجلد أمانة بس يعني عون جاي يعلو أمانة بس يعني شيء يشتكي على بانو أوير نسوا أمانة أوير نسوا يلا يلا ما نونو. جميل سوني يا سامانة إكسبرينس يا ده رجال لو أنا. أهون بدي إكسبوجر إكسبرينس ويم أوكات. ويم ده مو سولد كفو نتارو مثل أوكات. هو برنامج مثل أنا هو برنامج كهونة. سو ما متعلق بعد نو سو ما تاور عنده. دالكو سو سخي هذا أنا يعني تن دالكو سنسك نسوي عليك سو نسوي مشان علو. نسوي ميا دالكو تن نارك عنده لكو. جن درايف درايفر ويلاير. سورسويد لايال سلازيك نياس نادرك اني سسك نان تسسك عند عيد اللي مارتنو هسانو سسك نان تسسك عند عيد اللي مارتنو توتالي اوپوزيتنو اي قنان يمسا ما ينام درنو لازانو ملاجيت انداتش لياد اللي قراسو تمس ساي عبرو ستبالا يوسم بنيا يبالال نغير ستانيا سورسو نايقو هسانو جتانيا ياندور لجتانيا نان تم تانيا نان دنخ I don't know. Looking down, is that driver not driving like? Okay, yeah, no pure no steel. Pure, natural intelligence. But how try on it? Cut the snage and barrel. No, not no. In your government, no touch no bin. In Yako Barasachin, whom the other don't like in Takala. How many other than nobility, Miss Nagrin? It's a girl. You take my car slam attack. Inji zimbulo barasu baman natu min yar regendu natak yirotun yuna takam tanxan yuna natakam metan yuna takam min yar regendu natak yeherku no mindlo ihe mehednu tablo tenegronal awun yetekemetu tekemtu yetekalatsu no namilo mekemet takalla takalla mekemet selezi eshi ba ihe bayin negeren min yar regendu min yihonen no tiyake no min yihonen no bayin negeren no min yar regendu manen awun sewnen banban سونم بلون نياو سو مسلونال افرنال ما ما فر بكفر فر تاقال ليجي خلون نيا تشقا من تشاوتاچكو من لچاوتاچو الله ميبي نانتم تاقواچو نال بوليس نال ليبا بالنا ميست انا من تشاوت نبر اي انكاس انكاس شاو شانو ننبل اسمر اند سنيو ماكسنيو انا من تشاوتالن كوركي لك من دغمو منارغو نغير علنا كوركي اني ان ذا بروبرتيز لما يو يبرا يلساس كوركي سبسبي ماتا سدبقو سو انداي سنت اندمن كراتت نغرالچن الناسو خالاي كتلنيا كذاش ارين ماراغتو يبسيي شنت بيت لي يونه يونه تشاكوس قچو له اسو له يقفرك قسب له هنا من اندي ياسغبا ملكت ارغي انداي طفاب انيويس يان كو تشاكوس لب او نيا تشاكوس برنا انيويس منتنو كأبين نسان قدي، جواتها نو تقول، كذا كجواتها هو عندك وتا أفرى بره، أفرى أفرى مارد، أونات مسلو مارد، أهون يادلو حفرت مو، جيمون سيريسلي واسع، أهون يادلو حفرت مو، يعني جيم زوم أو تدرب قط بعد نامست، يونات، يدرون بعد نامست زوم أو تدرب قط، أفرو أونات تدرب قط، يبقى في تون بوليس ناليبا، أفرو أهون يونيفورم كم سوونا بوليس ناليبا تدرب قط. كاركتروت يتعوتن دروس دروس شنت نقدب نبر اهو نبي نقدب افرو مالك متعرشون دزانو حفرتنا اهو علم لي يالو اهو نبوتي منام تكون حفرتكو توتال حفرت مالك اونت مسله مالك بقى كوركيو برنو نو لجوكو برن مستو تطالا مالك
بكورتيو سافر سلاز تشوه ده مارت كون افر مارت اني كنت ياكي مارت نو ان بوتين بتشاناتشو اندزا تشوهت ويس مولو عالم حزب اندزا تشوه هاي مارت منتنو ما فر ادل دي سيانتا ملكاكت فلسفنا منتنو ما فر كونو فلسفنسكي فلسفنا متلو خيمونت متلو كالتشر متلو منم بلو انت سمستو سمو ادلم نغروس كسموم غا يغرانيم قوانقوا ما ادلم غن ما فر ግን አሁን አብሮ ለምንኖር አይጠቅመንም ለምሳሌ ምን አብሮ ነው ያለው እና አሁን እንደዚህ አይነት ነገሮችን እንደ ማህበረሰብ አንድ ላይ እንድንኖር አንድ ላይ እንድንረዳዳ እንድንተጋገዝ ያደርገናል ለምሳሌ አሁን አንዳንድ ሐሳቦችን ከጥሩና ከመጥፎ እንለያቸው ራሳቸው ንጹናቸው በሐሳብነት ደረጃ ራሳቸው ሐሳብ ናቸው ነው ያልከናል አይደለም ግን ጻ ልጅ ብትቆነጥጣው ለምሳሌ ስለሚያመው ያለክሳል አንደኛ ሰው አይኖርም እሺ ሰው የለም ስለዚህ አብሮ ምትኖር አብሮ ነው አለም ነው ከሌላ አንተ the true self but منم من يلم አልተገለጠ ማለት የለም ማለት አይደለም ግን እንትናት ብለው አሁን ሲሪየስ አትሰደው ጉዳዩ ዝም ብሎ ቀቃጫታ ነው ታዲያ ይድሩ ፖሊስ እና ሌባ ነው ይድሩ ግድም መገደብ ነው ይድሩ ሰኞ ማክሰኞ ነው ቀኑም ይድሩ ሰኞ ማክሰኞ ነው ይድሩ አንካሳውሻ ነው ይድሩ ባልና ሚስት ነው ይድሩ ምንድነው ምናምን ወስ ደብብቆሽ ምናምን ነው እሱ ዝሞቱ ነው በቃ እኛም በቃ አፍረን ነው በቃ ፍር እውነት መሰለን በቃ እውነት መስሎን እንጂ የለም ማንም ተጋብቶ አይቀም ሲጀምር ተጋባው ያለም ያላዘዘው ሰው አለ በርግጥ ተጋብቷል ወይ እሷ ከባሌ እሱ ከጉለል ሊመተው አንድ አልጋ ላይ ስለተኙ ተጋባው እሺ አንድ ነው ሐሳባቸው አንድ ቁም ሳጥን ሁለት ቁም ሳጥን ነበራቸው አንድ ቁም ሳጥን አደረጉት ሁለት አልጋ ነበራቸው አንድ አልጋ አደረጉት ሲጋባስ ኮሱ ያገባው ሰው ሰው ናግቶት ያቃል እንደው ይመስላል እስተ መስሎክ የሚያቀመው ተሽውዳል ፕሮግራሙ ነው ያው መጋባት የሚለው አንደኛ ፕሮግራሙ ነው ሁለተኛ ሲያገባስ ከዩ ጸጉር እኮ ነው የሚያገባው ወይ ጸጉር እንደቀበል ጸጉር ጸጉር የሚያሰው አለ ጸጉር አይቶ የሚያገባ ማለት ከዛ ደግሞ ቄጥ ሚያለ የሆነ በዚህ አስፓልት ላይ ቢታይ ካፌ ቁጭ ብለህ የሆነ ቄጥ ሲሄድ ሽንት ቤት ማለት ነው ሽንት ቤት አይቶ የሚያገባ ሰው አለ ተከታትሎ ስልክ ይቀበላታል ሽንት ቤቱ ነው የፈለገው በቃ ሽንት ቤት ነው ያየው አንዳንዱ ደግሞ ከመጥባት በማይተናነስ ሁኔታ ጦት የሚያል የህፃን ልጅ ምግብ ማለት ነው ዌር ሃውስ ማለት እኮ ነው ስቶር ማለት ነው የህፃን ኪችን አሁን ስቶር እንደምትለው ይሄ ተከትሎ ነው የህፃን ስምንት ቁጥር ይላል ግን ፕሮግራማችን እኮ ያን ነገር ውስጥ ልጨርሰው አሁን ሰውየው የተጋባው ምን ጋር ነው ስል ከሴትየው ጋር አይደለም ዝም ብለህ በአምሮ እንኳን ብትሄድ ከቂጥ ጋር ተጋብቷል እሷም ደግሞ የሱ ቆርቆሮ ታያለች ቆርቆሮ ታገባለች ወይ ብሎኬት ታያለች ብሎኬት ታገባለች ወይ ደግሞ ደረት ታለች ደረት ታገባለች ወይ ደግሞ እንግዲህ የሆነ ብቻ ምትለው ይኖራታል ኤኒዌይስ ሰውየውን አይደለም ሰውየውን ቢሆን ያገባችሁ ምን ደብር አንዴ ታገባለች ማግባት ማለት መጀመሪያ ምንድን ነው እሱ ጋር እኮ ነው ማግባት ማለት መጀመሪያ እንዴው በአምሮ ቢሆን ያልኩ ለዛ ነው ማግባት ማለት ምንድን ምን አደረገችው እስኪ በአምሮ መጣጣም ቢሆን ይሻላል ይያልከ ነው እንዴው ፕሮግራም ሆነ አይቀር እንትን እኮ ነው እዚህ ጋር ፌሮ አስረህ እዚህ ጋር ወረቀት ላይ ሁለት ፎቶግራፍ ተለጥፈው ያንተና የሁለት ሴትዮ ፎቶግራፍ ተለጥፈው እሱን ሎከር ውስጥ አስቀምጠህ ተጋብተናል ምትለው ያለ ፌሮ አልተቀባ ልክ ነህ ያለ ሎከር ውስጥ ያለው ወረቀት አልተቀባ ማረጋገጫ ያልኛው ከሌለ ማረጋገጫ የለም እሱ ለዛ እኮ ነው ዓለም እኮ ግራ ተጋብቶት እየዘበራረቀ ያለው እኮ ለዛ ነው ለምን አንደኛ የሚያደርገው ነው ያቀው አሁን ማግባት ስለሚባል በማግባትነት ፕሮግራም ተተደረገ ያቺን ነገር መፈጸም ነው ማግባት እዚህ ጋር ፌሮ ማሰር እዚህ ጋር ወረቀት ይዞ እንት ማለት ፎቶ ያሉ መንሳት ምናምን ነው አዎ ለምሳሌ ቅድም ያነሳናቸው ጻናቶች አሉ ጻናቶቹ አንድ ላይ የሚቀመጡ ነገር
እነዚህ ነገሮች እርስበርስ ኮሚኒኬት ለማድረግ ላንጉጅ ቋንቋ ይፈጥሩና በቋንቋ የሚጓዙ ከዛ ያ ቋንቋ ደግሞ ሲፈጥሩ አንድ ላይ መኖር ሲጀምሩ እርስበርስ ሀሳብ ይለዋወጣሉ። እኔ ያንን አንበሳ አኳየት ሊሆን ይችላል፣ ውሃው መፈሰ በዚህ በኩል ሊሆን ይችላል። ሳራስ ቱጣ ስትገባ ቀንና ምሽት ብሎ ኮንሰርት ይፈጥራሉ አይደል? ከሰዎችን ተመልክተው ቋንቋ ይፈጥሩላል። እነዛ ነገሮች ተፈጥሮ ተደምሮ ተደምሮ አሁን ያለንበት የሶሳይቲ ደረጃ ላይ ደርሰ ስለዚህ እነዛ ኮንሰርቶች ናቸው አሁን ትዳር የምትለሆኑ ዋና ፖሊሲ የምትለሆኑ አንበሳ በር የምትለሆኑ ብልከታ የሚፈጥሩት ከድሮ ጀምሮ እያየናቸው የመጣናቸው ነገሮች ናቸው። አንተ እንደምትለው ሰው ኤግዚስት ባያደርግ ኖሮ እና መጀመሪያ ላይ ፕሮግራም አለ ብለን ባንነሳ አሁን እንዳልከው ፕሮግራሙ እየኖረ ያለው እንዳልከው የመጀመሪያው የተፈጠረው ሰውዬ አዳም ብለው ለፈለክ የሚሰደው የተፈጠረው ፕሮግራም ለምንድን ነው ወደዛ ሊድ ያደረገው? አሁን ወዳለንበት እንትን የመጣ ነው ለምንድን ነው? ለምንድን ነው በኔቸራችን ጠብቀን ያለ ማነው ያንን እንትን ያፋረሰው? ያ ነገር የተቆረጠው የቱ ጋር ነው? እኛ ወደዚህ ፕሮግራም እንድንመጣ ያደረገ አሁን አዳም አልከው ከበደ አልከው ኤኒዌይስ ምንድን ነው አዳምነት? ህፃን ልጅነት ማለት ነው። ህፃን ልጅነት ማለት ነው ምንም አለማወቅ ማለት ነው። ራቁትን መሆንም አለማወቅ ማለት ነው። ቀጥሎ እባብ ማለት ፕሮግራም ማለት ነው። እናት አባት አጎት አክስት ነኝ ብሎ የሚመጣው እባብ ማለት ነው። የሚጭንብህ እያለ እያለ የሚጭንብህ ማለት ነው። ሌላ አይደለም። ስለዚህ ከገነት መውጣት ማለት ነው ከዚህ እውቀት በኋላ ከዚህ ፕሮግራሚንግ በኋላ ነው ከገነት የምትወጣው ማለት ከማንነት የምትወጣው ማለት ነው። ከማንነት የምትወጣው ማለት ነው። ሌላ እንትን የለው ግን እንትን ነው። አሁን እንዳልከው ባይሆንም ነገሩ ይሄ እንደዚህ ሆኖ ቋንቋ ሰጥተው ስትለው አሁን ሬል ይመስላል። አሁን ይሄ ፕሮግራሙ ቢሰማ ማለት እንደዛ ይባል ነገር የለም። በግ እኮ ኖ ኖ ኖ አዳምጠኝ። በግ ሲወለድ በግ ነው አለ። የአስር ዓመት ሆኖ ራሱ ነው አላደገም። ያው ነው ማለት እንትና ከእውቀት አልገባበትም። አስር ዓመት ሆኖት ሀያ ዓመት ቢኖርም እውቀት አልገባበትም። እስቲል ምንድን ነው ህፃን ነው። የሀያ ዓመት ሆኖም እስቲል ህፃን ነው። ህፃን ነው ማለት እኮ ማለት ሶሻል ዴቨሎፕመንት የለው ማለት ነው። ሳይኮ ዴቨሎፕመንት የለው ማለት ነው። ሳይኮሎጂካል ከቦዲ ጋር አብሮ ፓራላል የሚሄድ እንትን የለውም ማለት ነው። ትምህርት ከውጭ የሚገባበት ነገር የለም ማለት ነው። ስለዚህ የሚበላውን በግ አያስተምረውም። ምን እንደሚጠጣ እናቱ አትነግረውም። ተፈጥሮ ነው የሚነግረው። ስጋ ብትሰጠው አይበላም፣ ዶሮ ቢያገኝ አይበላም። ከተፈጥሮ ጀምሮ እንጂ ዶሮ አይበላም ተብሎ አይደለም። ስለዚህ ኦልዌይስ ረፍት ላይ ነው ያለው፣ ተመሳሳይ ማነት ውስጥ ነው ያለው። እኛ ግን እንደዛ አይደለም። እኛ አሁንም እያደግን ነው፣ ከዛ ደግሞ ጊዜ ደግሞ እያረጀን ነው ምናምን ነው የምንለው። ሆነን እኮ አይደለም፣ ሆነን ቢሆን እኮ ጥሩ ነው፣ እያደግን ቢሆን ጥሩ ነው፣ ወይ ደግሞ እያረጀን ቢሆን እኮ ጥሩ ነው የምንለው እውነት ይሆናል ማለት ነው። ምንም ሳንሆን ነው ይሆን። ሌላው ደግሞ ያነሳሀት እውነት የምትመስል ውሸት አሁን ያዩታል። በስም አያውቁትም። አንበሳ ቢሉትም ባይሉትም ችግር የለውም፣ ግን አንበሳውን ያዩታል። ከያዩትም አይን የተከፈተው አሁን እኮ አንተ ኮንሽየስነስ ክን ነው የምታየው። እጄ ባንቀሳቀስ አንቀሳቀሰዋል ያንተን እንትን የሆነ ነገር እያደረግኩ እዚህ ጋር ላሮርጠ ይችላል። ብዙ እንድታስብ ብዙ እንድትቀሳቀስ ማድረግ ይችላል። እግሬን ወደ ላይ ባረግ አምላሴን ባወጣ ምናምን አንቀሳቀሳለ ያለ መንዝ ማንቀሳቀስ ትችላለህ። ሲምፕል ለምን የሚንቀሳቀሰው ፕሮግራሙ ስለሆነ። ቅድም አልኩ ሶርስ ህፃን ልጅ ሲስቅና አንተ ስስቅ ይለያያል። ሶርሱ፣ ድራይቨሩ፣ ኤቭሪ ስፒሪት ኮንሴፕቱ የተለያየ ነው አይደል? ልክ እንደዛ ያው ህፃን ልጅ ሲያይ አይኑ የተከፈተው ለዩኒቨርስ ነው። ህፃን ያልከው የስንት ዓመት ልጅ እንደሆነ ባላቅም እኔ ከተጫነበት በኋላ የሁለት ዓመት ልጅ ህፃን የሚሉ አሉ። እናቱን ለይቶ አባቱን ለይቶ ቤቱን ለይቶ ጎረቤት ለይቶ ህፃን ይሉታል። ይወታል። እንደዛ አይደለም። አሁን ፕሮግራሙ በሰጠን መለኪያም አይደለም። ህፃንነት ማለት ፍጹም አለማወቅ ማለት ነው። እንዲህ ነኝ እንዲህ አይደለሁም አለማወቅ፣ ዚሮ ኤንድ ዋን። ለምንድን ነው እንደዛ ማለት የጀመረው? አልጀመረም። ልጁ አልጀመረም። አልጀመረም ማለት ልጁ ሞተ፣ ሰውየው ሞተ፣ ህፃኑ ሞተ። ወደና ፕሮግራሙ ማውራት ጀመረ፣ ነኝ ማለት ጀመረ። ሌላ ሰው መጣ ነው እንጂ ያኛው ሞቶ ሌላ ማንነት ተወለደ ነው እንጂ ልጁ አይደለም ማወቅ የጀመረው ማውራት የጀመረው። ልጁን ገድለ ነው በሱ ሞት ላይ ወይም በሱ መቃብር ላይ የጀመረ ፕሮግራሚንግ መጣ። ሌላ አይደንቲቲ፣ ሌላ ካራክተር፣ ሌላ አውሬ መጣ።
دينين دي أنا اللومي مين إن جسوس تمر وكونه قص ولا جسوس كان لما نجبا جسوس منور وانا عن كن يمتاو لجون يعني سولون قلن ونتن يوم ما نتقلن يوشو تمتا لا لا بيدني ده يلا جنبنا كذا سو سبورت يسرع إن أكل كومباتيبل يهونا يدرج بأكلم بمنهم يدرج هذا يما يتحكمون يا برنامجو هنا عيل لما تكب مال لما مر ترينج بدم بلا مايت بدم بلا مسمات بدم بلا ماشتات بدم بلا مرود وزير لي مال لما يتلما مدة بمكان قرو نفسو جن نفس قبيب منو هنا كذا زو جن عهون يسوس لالو ده يفرال ما كنا عهون تاكسي صدق نميدو نلقو نلقو نو عهون ليبا عند سرقة سو يا عهون كرايم سايكولوجي يسلك أسهو بزوك زي ميجينيو براسو مدنة بابرو راسو ستاتسي سرانو بيكوز هكوال يتفاب ببوتات المنسي بوليس بايجيه قطر يدونا قطر منغري كي يدال زورو يدال منام يدال بياس قوبو ليلا قدائي بياس قوبو نيرا لو منام منام بلو يجب تاما ساساي لبس دازيانة لبس سماوي لبس كوانا بوليس مي لبسو تاما ساساي زم بلو يمكايو يدونا قطر يا يونسو هلو يفرال تازي هي پروغرام تفترو يستالونا أهون لك دازان ميونو وكنا سيد سيلي فرال نام سيد سيلي ليبانو سرقوتنو هين أكل هين أكل فترة تارلو سرقوتنو سلي سرقوت سلهون يازو دنقوتنو هون كورونا متأسبة لأيطان نديت ندهونا تشوف تزيلالا عمت راسخ نديت ندنبك كورونا متأسبة لمن هين أكل لالبلغة كنو نزمتونو همسوها لالو سلي هين أكل ملغة سلمات فلق ما يتسلمت فلق بزي أكل نجوي مادرنا وسلم فلق يعني يوم ميعي وطوالا أوراد يورتن يوم إيه ناي لما تكمل ما بتينا برو مانت قدرنا لازم نيا ليلام مية متر لازم أم بكاميرا كوب عندي بايخ بسلك سلكوا هذا اللي مانتني بايخ بسلكوا يميال أم بسلك بزي كاميرا يميال ليلام يعني يوم بيونك عندنا ميونو تمت كاشفنا ما هو عندنا ميونو ونتن يوم مانت كونا دواليتيل عيننا مية وراسو لمن يعني يوم عندك بتفترو أيام قامنونا كونك تدوه كجروعا عندنا عند أون سو سيارة برنامج سيارة كقول عند عندي سلمي ست مرة سلمي شهود بغريمة شيء لا أني ما تشكر لهم بده أجري ما لك ما كنا عندنا مرة نبي تقبل أني أدل لهم أجري أني أدل لهم كونوا بجيم التاوت سيدخ بس يقول إيه التاوت عند مرتكم عند نبرتنا ما يبيه عند راسوار لما يو عند نبرتنا ميو بقري بتاعي غير محلنا من غير في مكينة يمتاعو غير محلنا بلاينيو نقص لازيهن عند بروبرتين جميعه ومتى كميا عند زينو ميو انجي اني ما لنا تينو ايدا قام قاچن سي مسرات اندزا نغروچ يغرمال انا عند عند سيركلوچ لاي سي نسو مسماو نغر على اهون انتم سورس ميلون قال ستتتقم كلم نغر كيت متا بلاو كميساتوت ملامت አንዶቹ የሆነ አንድ የሁሉም ነገር ፐርፌክት የሆነ ሶርስ ነበር ቢንግ ማለት አንችልም just awareness ነበር በቃ ራሱን የሚያቅ ብቻ የሆነ ነገር ነበር ከዛ የሆነ primal anomaly ደግሞ አለ እሱ ማለት የሱ ተቃራኒ የሆነ ነገር ማለት complete randomness ነው chaos ነው እና ይሄኛው ሶርሱ perfectionኑ ወደዛ ወደ ፕራይማል አኖማሊው ራሱን ኤክስፓንድ ማድረግ ጀመረ ከዛ እዛ ውስጥ የገባ የሰፋ የሰፋ ሲሄድ ሌላ ሌላ ቻንስ እና ሚሉ ነገሮች ተፈጠሩ ሶሎች ተፈጠሩ ከዛ ሶሎቹ ማለት ደግሞ ስታሮች ናቸው ተባለ ከዛ ሶሎቹ የራሳቸው ሲሙሌሽን ነገር እየፈጠሩ ጌም መጮ ጀመሩ ማለት ነው ከዛ ያው ያለ ያለ የሆነ ፕላኔት ወይ ፈጠራል ዛ ሁሉም የሆነ ካራክተር ይጫወታሉ ሲሞቱ ይመለሳሉ በቃ ጌም ነው ከጌም ያለፈ ነገር የለም ብሎ ተብሎ እርዝ ላይ እንደዛ ያደረግን የሆነ ሰዓት ላይ ሃይጃክ ተደረገ ሁሉም ፕላኔቶች ከዛ በኋላ ያው በፕራይማል አኖርማሊው ላይ በጣም ወደ ውስጥ ስለተሰፋ ማለት ነው እዛ ላይ ላይክ ስታንትኖቹ ሶሎቹ ወደዛኛው ፓርት በጣም ሲገቡ ራንደምነሱ በዛ እና ጌሙ ሞር ሪያሊስቲክ መሆን ጀመረ በርግጥ ኤኒዌይስ እርዛሁን
ካልተፈቱ ፕላኔቶች መካከል አንዷ ነች ብሎ የሚያምኑ ሰዎች አሉ። እና አንተም ከዚህ በፊት አይ ቲንክ እንደዚህ አስትራል ፕሮጀክትስ ስታረግ ያለው ዓለም ከዚህኛው ሲሙሌሽን አይለይም ስትል ሰምቻለሁ መሰለኝ። ሲሙሌሽን አዎ ሲሙሌሽን አሁን ምትላቸው ነገሮች ሄድሴት ውስጥ ነው ያሉት። ኤግዛክት ሰዎች የሚሉት አሉት ያልከኝ ነገር ኤግዛክትሊ ሄድሴት ውስጥ ያለ ከሆነ ሲጀመር ጊዜ ቦታና ሁኔታ ከሌለ አሁን ምትለው ነገር አሶ የለም የለም። አት ዘ ሴም አሁን የሚባል ማንነት which ጊዜ ሳይሆን ያለ ጊዜ ያለ ቦታና ያለ ሁኔታ ያለ ነገር አለ። ከጊዜ እውቀት ውስጥ ስትሆን ከጊዜ እነዚህ ሶስቱ ነገሮች ትራያንግል ሰርተዋል time place and condition እና እዚህ ውስጥ ነው ያለው ትራያንግል ውስጥ ስር ቤት ውስጥ ነው ያለው ካልወጣ አታውቀውም። እነዚህ ደግሞ በራሳቸው ሌላ ትራያንግል ይሰራሉ። ጊዜ የምትለው ለምሳሌ ፓስት ይልሃል ናው ይልሃል ፊውቸር ይልሃልና ሌላ ትራያንግል ይሰራል። ሜትሪክሱ ከዚህ ነው የተገነባው። ቦታ የምትለው ደግሞ አለ የነበረው የመጣውበት ቦታ አለ አሁን ያለውበት ቦታ አለ ከዚህ ሶታ የሚሄድበት ቦታ አለ። ሁኔታ የምትለው እንደዛ ነው የነበርክበት ሁኔታ አለ አንደኛ ክፍል የነበርክበት እንትን ይመጣል ሁለተኛ ክፍል የነበርክበት ወይ ሃይ ስኩል ወይ ዩኒቨርሲቲ ያለ የነበርክበት ወይ ስራ ጥሆነ ቢሆነ ሁኔታ አለ አሁን ያለህበት ሁኔታ አለ ወደፊት ደግሞ ድሪም ታደርገው የምትጸልይለት ዮጋ እና መሰራለት ምናምን ሁኔታ አለ ወደፊት ዊሽ የምታደርገው ሁኔታ አለ ማለት ነው። እነዚህ ነገሮች አሁን ታይምን ስትወስደው እስኪ አሁን ስን 24ኛው ማይክሮ ሰከንድ 25ኛው 26ኛው 27ኛው የትኛው ላይ ነው ያለው? የትኛው ሰከንድ ላይ ነው አሁን ያለው? እንደዛ ካልኩ አሁን ኦልዌይስ አልከዳኝ አሁን ስትኖር አሁን በፕሮግራሙ ስትኖር አሁን ፊውቸርን ፓስት ነው ካሁን ወጣታ ካሁን መውጣት የሚችል ምንም አይነት እንትን የለም። የፈለከውን ብትል ካሁን ልትወጣት ይችላል ነገት ለውና ስደርስ አሁን ነው ትናንትና አይደለም የነበርከው ትናንትና አሁን ነው የነበርከው አንተ ያለከው አንተ ያለ አሁን ይላል። እሺ ፓስት የምትለው ምንድነው ስትል ኤክስፒሪየንስ ነው። አሁን አሮጌ ካሴት ምናምን ብሰጥህ ወይ ምንድነው ድሮ ማጫወቻ ቴፕ ከቴፕ በፊት ደም የነበረው አይ ምንድነው ድሮ ማለት ኮስ ነው አሁን ድሮ ኮስ ነው አቃው ኮን ድሮ መመገቢያው ኮን ድሮ ከአጠና ምናምን ከነከና ከቅርጫት የተሰራ እንትን በስሊፕ ስለላ ድሮ ይመጣል ድሮ። አሁን ደግሞ ኮራይ 5 ምናምን ኮራይ 7 ምናምን አቃ ይሄ ዝም ብሎ ሁኔታ ኮ ነው። አሁን ጊዜው ይታለ ጊዜው 1966 ስትለው የሆነ ረሃብ ይመጣል 77 ስትለው ወሎ ከረሃብ ጋር ተያይዞ ይመጣል 97 ስትለው ምርጫ ይመጣል 83 ስትለው ጀግናው የኢህአዴግ ሰራዊት ኢትዮጵያን ተቆጣጠረ የሚል ኒውስ ይመጣል። ሁሉም ያለው እዚህ ጋር ሜሞሪ ካርድ ላይ ነው ያለው። ከዛ ከ77 እስከ 97 ብትለው ርቀቱ 30 ዓመት እዚህ ውስጥ ነው ያለው ርቀቱ ራሱ ከውጭ አይደለም ሜሞሪ ካርድ ውስጥ ነው ያለው ስትል ጋር ሪል አይደለም 30 ዓመት የተረዳህበት ሰከንድ ምን ያክል ነው ተብለህ ኤስ አይ ዩኒት ሆኖ ተረድተሃል። አንድ ሰዓት ይሆነኛል ከመጣው ብል አንድ ሰዓት እዚህ ውስጥ ነው ርቀቱ ያለው የዛ የ30 ዓመትና ጭንቅላት ከዚህ አውስትራሊያ 15000 ኪሎ ሜትር ነው ብለህ አትበጣም ምክንያቱም እዚህ ውስጥ ነው ያለው ርቀቱ ውጭ አይደለም ያለው ውጭ የለም እኮ ሲጀምር ውጭ እኮ መሬት የሚለው አሁን ሰዎችን ማሳየት የሚከብድ ትልቁ ነገር ምንም ነገር እኮ የለም ምንም ነገር ማለት ከውጭ መሬት ዩኒቨርስም የለም መሬትም የለም። አሁን ዩኒቨርስ ስልህ ይመጣልሃል አንተ ያነበብከው መጽሐፍ ሬዲዮ ላይ ሰማኸው ጋድ ኢዝ ዘ ዩኒቨርስ ማለት የተባለውን የለቃቀምከው ነገር ይመጣልና እዚህ ጋር የሆነ ፒክቸር ይሰራል ኢማጂኔሽን። ከዛ መሬት ስልህ ሰባት አህጉር ምናምን ይህ በቃ ፎቶ ያነሷት ይመስል ክብ ነገር ሳይተዋል ገብቷል ክብ እንቁላል እዚህ ይስጣል እና እሷ ትመጣላለች። ኢትዮጵያ ስልህ የሆነ ቀንድ ያላት በዚህ ጅራት ያላት እዛ ላይ ትያለች ምናምን ፒክቸር ይመጣላል ወረቀት ላይ ነው እሱ ኢሜጅ። ከውጭ አምጣ ወንድ ከሆንክ የለም የለም። ወደ ሶስት ሊመጣልህ ፒክቸር ነው። ጆሃንስበርግ ሊመጣልህ ፒክቸር ነው። ከውጭ ፑቲን ሊመጣልህ እኮ ፒክቸር ነው። ፑቲን እኮ የለም። እንደስ ላይ በትክክል ገብቷል። ፑቲን የለም ብለህ ታምናለህ? የለም በአንተ ውስጥ ነው ያለው። አንተ ባትኖር አለ አይ አት ዲስ ፖይንት አሁን እኔ ቁጥር ለማያውቀው አንድ ሲጀመራል ሁለት ነው እንደማለት ነው የሚሰማው። ምክንያቱም የምታወራው ነገር እየገባኝ ስላልሆነ በቃ ያ ነው አይገባም። ስለዚህ ሪል እዚህ ውስጥ ነው ያለ የሚገባል እዚህ ውስጥ ያለ ነገር ነው
ለምሳሌ አንስ ደምራን አንስ ለምታክ አንስ ለምታክ ሲደም ሁለትንም ስለምታክ ከራስህ ምንም ሳታርቅ እኩል ይሆናልንም ስለምታክ ላይገባ አይችልም ኦልሬዲ ዛውስ ስለሆነ ያለ አይገባ ለዛ ነው አሁን ምንድነው እኛ ውስጥ ነው ኤቭሪቲንግ ያለው መሞት ያለው እኛ ውስጥ ነው መወለድ ያለው እኛ ውስጥ ነው መሄድ ያለው እኛ ውስጥ ነው መቀመጥ ያለው እኛ ውስጥ ነው መቆመጥ ያለው እኛ ውስጥ ነው መምራት ያለው እኛ ውስጥ ነው መመራት ያለው እኛ ውስጥ ነው ኤቭሪ ነገር ያለው በእኛ ውስጥ ነው እኛ ስንተኛ ያለው እውቀቱ መብራት እንደማጥፋት ፓውዝ ብታደርገው አሁን መብራት ባጠፋ እውቀቱ ስታጠፋው ልክ ፒሲ ብታጠፋ ኤክስኪዩት ማድረግ አቆማል ኤክስኪዩት ማድረግ ስታቆም ምንም የለም አንተ ግን አለህ ስለዚህ አሁን ምን ኤክስፕላኔሽን ለምሳሌ አሁን የኛ ፊዚካል ሰውነታችን ፋንክሽን ያደርጋል እኛ መስማት ማለት ፕሮሰስ ያደርጋል ልብ መምታቱን አያቆም ስለዚህ ጭንቅላቴ ሸዳውን አደረገ ቅላት እንደውም ሸዳውን አያደርገው በተንፈስ ፕሮግራም አይደለም በተንፈስ እኮ ፕሮግራም አይደለም መጀመሪያ የልብ መምታት ፕሮግራም አይደለም የተጫነበ አይደለም መጀመሪያ አሁን የነሳቸው የተጫኑብህን አይደለም ተኝተህም ሸዳውን አድርገህ ኤክስ የምታደርገው የተጫነብህን አይደለም ያልተጫነብህን ስለዚህ ስተኛ ይሄ የተጫነብህ ነው ኤክስኪዩት ማያደርገው ያወቀው የታወቀበት ሴት ምናምን ነኝ ይሄ የተማር ነው ትምህርት የሆነው ማንነት ነው ሸዳውን የሚያደርገው እንጂ ኖርማሉ ማለ ሲጀምር ማል ሊነካው ይችላል አሁን ግን ካለንበት ይባለው አሁን ካለንበት ማለት አሁን ከምንኖርበት ጋር ማለት ነው ወጥተን አንተ እንደምትለው ደግሞ ወይ ፕሮግራሙ ፕሮግራም መግደል የምትችለው ከእሱ ጋርም አያይዘህ ለምሳሌ ብሩክ ቅድም ያልከው ነገር አለ ቁጥር አንድና አንድ ቁጥርን ከማያውቅ ሰው ጋር ኮንቨርሴሽን ለማድረግ ስትሞክር አትግባቡም ጭራሽ ስለዚህ ልትነጋገሩም አትችሉም ማለት ነው እና እንዴት አድርገን ነው አሁን እንትን የምታነሳቸውን ኮንሰፕቶች አንደርስታንድ የምናደርገው በምን ላይ ተነስተን ነው ስፔሻሊ ለአድማጩ including እኛንም ጨምሮ እኔም አገባኝ እኔንም ጨምረኝ ጋር ማጭቃ አንደኛ እንትን ነው አሁን ለምሳሌ ከትወስልህ ይመጣልህ ነገር አለ ከነ ሙሉ ፓኬጅ አዎ እስከነ ኮባ አዎ ትጓጓለህ ምናምን ሽሮስልህ ደግሞ ይመጣልህ ሰገራም ደግሞ ይመጣልህ አሁን እኔ ስል በመጥላትና በመወደድ ነው የምታውቀው ይሄን ደግሞ የጠላኸውና የወደደው ከራስ ጀምር አይደለም ከተፈነው እንደከው ከራስ ጀምራ አይደለም ሽሮ ለጣላው ከተፈጠረው ማለት ጀምራ አይደለም ከአውቀት ጀምራ ነው ስለዚህ ከዚህ በኋላ እስኪ አንተ ከዚህ ከአውቀት ጀምረ ይመጣላው ነው ሞዶም ነገር ለተው ወጥል አርብለ ሽሮ ብለ ማጥቀሳቀስ ከሆነ ሁለት ባንድ ከሆነ ከትፎ ብለ ቅቤ ብለ ሁለት ባንድ ከሆነ ጦርነት ብለ ሰላም ብለ ሁለት ባንድ ከሆነ አውቀት ነው ጭነው በይነው እንጂ የራስ አይደለም ጦርነት ላይ ጣላው ሰላምን ይወደድኩት ከራስ የተፈጠረው ማለት ጀምራ አይደለም ሲጫንብኝ ገብቶ አጥንትና ስጋ ያዘ ጋንግሪን የሆነ እውቀት ነው ካልክ ምንም ይመስላል ፕሮግራም ኢንስ ታደርግ ዲታች ታደርጋለህ ዲታች ታደርጋለህ ለምን እሱን በመጥላትም በመውደድም ነው ኮኔክትድ የሆነ ነው አሁን ቋንተን ተሸክም ይሄዳል እዚህ ጋ አስገብቼ ሄድና ስልክም ደግሞ ከሰጠኸኝ ናፈቀኝ ይዝ ቢል ብላለሁ አሁን ዲታችመንት ነው ዲታችመንት አደረገው ምንድን ነው? ከውጭ አይደለም ከእሱ አይደለም ችግሩ ይሄ አሁን ሃይማኖት ችግር ነው ብያለሁ ሳይንስ ችግር ነው ብያለሁ ፍልስፍና ችግር ነው ብያለሁ እዚህ ውስጥ ያለው መረጃ ግን ስለ እነሱ ያለው መረጃ ችግር በምንድን ነው ያወቁት? በክፉ ነው ያወቁት? በክፉ ሳይቆ ችግር ነው እዚህ ጋር ነው ለምሳሌ አንተ ፍርሃት አንተ ውስጥ ካለ አይት ትፈራለህ ችግሩ አይት ነው ያንተ ነው ያንተ ነው ስለዚህ ችግሩ እኛንም እኛ ውስጥ ነገሩ የተቀመጠበት ፎርም ነው ይሄ ካልገዛህ ሞት ፕሮግራም ሞተ ማለት እኮ ኤክስፒት ማደጋጋት ነው ኮራፕት አደረገ ማለት እንደ ድሮ ፋንክሽን አያደርግም ማለት አይገዛህም ስለዚህ እናትክን እናም በለብሰድብኝ ምን አይመስልህም ወዳለው ብትለኝ ምን አይመስልህም ከተባለው ጀምሮ አትነደም አትንቀሳቀስ ለዛ አትበላም ለዛ አትጠጣም ለዛ ተመደደም ለዛ ጦር ሜዳ ዘምት አረጓዴ ቢጫ ባንዲራ ይለብላ ዘምት ጦር ቀለም ነው
أي تقول بيون لا تبين تقول سماهم بيون لا بيون تقول لهم سلازي ميكابدي ثقري لهم بس أنا كده مثلاً شاكم يونب كذا جم رات دست برنامو كذا قاعد جوم دست شجع جمبرة أت دست كذا وصل بالله دسيلة زي قاهم نتن صار بتنسن ساس مدرنا وصار بس فنشاف فنده ديتهم دست دسمينا لش كميس لبسه نعم بده أي متب ده مو شكله بيمت أكو ترونا فنشاف دس زي قاهم فندس صار غير كاتي ما نسنس بيمت أكو ترونا أي متب سلازي سلام ما يمتأ عندي بذا فوتو تنسانا أسونم تسك بسكله دس من ينبر من له سفقة قبل وارد من الفوتو بيت نعم سفقة قبل نام بلون ياس بعيد مي متأ يا سرا يا هوستس ما ند هوستس هون سيزكو قد يتحد سرا ورنا بشر يسكان خال ساك نورنا بانك من زانا بروش كان دام متأ نعم دبشة نعم يبان ندا زايد نعم عندك أزوج مادة، مجب بان نت، بان نت. دي programming مادة، ويم days مادة. نجارو أنت أكالي active نهوم مادة. inactive. مرق أتم سدبل عند مادة، أمارة نجار مادة. أنت لأنهم يقولون مهدين بالو هتاقو، غزين بالو هتاقو، خال مارغو مجمرة، إيه نكر أين كسر كسر مجمرة، أي، أشت هي أوقات، أورا، لو تفعل هذا، بس كي نكروشن، مثلاً لو، أمس من، هولت متوبر هي، خلاه روح من مدنو، غني متى الله لا، هم زيادة، سمونا كات هذا، السو عند الشغل كوب تاجينا، عند بر يدروا وي أمس برضو نادل يدروا بوركو بتاعي نديتنا رياكشن هنديتنا أيه هي نوع بالجنة هي نوع أيه يجا زال ما رتنا يو برنامج نديتنا دميان كذا كذا ما بتو يعني يوم ورقة جن فيزيكال إكزيستنس ولا ستيل فاليو على أكو أهون نقدر كو ورقة نو زمان استاسو of course no ورقة كرو زمان استاسو جن إني أجا برنامج ترى رجع بس أليغوري نو أنتو نو ما نقدر نو كاب دونا كلو ترى رجع نقدر عنده سيجمع بتيه مشكلة أهون كو لما كنا بتكلم شو كده بهيم بعدين ميل شو أهون شغلنا ولا هنا كارون شغلات اللي بلوينا كارون خيّن يارد اللي مستيل لوك أهون أنت هذا كم زمان بده حاسة أتم مادلهم صدق ما دلهم ملهم ما توه مكينا نورهم حاسة أتم مادلهم صدق ما دلهم أهون ما توه مكينا هابثام نين خاص بالخ نده هابثام كاراكترايز لازم ستيل وين لثا وين ستيل نسكايو سكايو يسونو وين دك ما هون بعيرك سلهير عند ده حال لثا وين بالخ كاسة أيه نو شغل أهون وده ثو نيتوا تير نونجي نجارو قادلهم نجارو براسو شغل قادلهم أنت كنجارو قاتي أسو شيء تدهونو يالله غنزابي بنتنا هون أبغى أسو كذا كذا كو من ماتر ميرا إيجازهم سلازي خاله هم كنا بزاس جمبرة مش تاتمرتم قادون يوتشن ميمرتولك ما كنا تشارلو يم مجيب متفعل بتم بتاع ميمرتولك ما كنا تشارلو موايعهن ميمرتولك ما كنا تشارلو كم كنا واج جمبرة مرة عهون قن عالم ليستاي شميز يشميز مرتشين برو ميمرتال من لبسون ميمرتال نيا عمرو نيا دلهم برو من بلاون مجيب ميمرتال برو مستو تشين ميمرتال برو أبزاي زتنا ما تو ينال بالله برونا يا جباو يعني أنا برو بدو ليلا بيوم نروم يا جباو تشين يوم مشتري ليش سلسلة الجوتش من زيادة برو الجوتش من زيادة برو برونا يا جباو يسيتوش يزاني يوم سعيد من زار أرجو سلسلة برو متبلون من كاميرات الله واحد الجوتش كاميرات الله ميستن كاميرات الله منوريان كاميرات الله مثلاً ما تقول هو، هو بيسمع يعني أفضل ما رأيي، يبين ليش
anyways ብሩ ነው ማለት ነው አሁን አዎ አሁን ምንድነው አሁን የገዛው ሸሚዝም አይደለም 5000 ብር ሸሚዝ መግዛት ችግር ሆኖ አይደለም 100 ብር ሸሚዝ መግዛት ችግር ሆኖ አይደለም ይሄን በድህነት ያኛውን በሀብትነት ማወቅ ለዛ መገዛት ነው አሁን ብሩ ከገዛህና ብሩን አንተ ስትገዛበት ይላያል አሁን ያለው ዓለም የተመሰረተው ብሩ የሚገዛበት ነው የሚመርጠው ብሩ ነው ምትበላውን ምትለብሰውን ምንም ካላንቀሳቀሰህ አንተ ላይ መቋውን ችግሩ አልኩ አንተ ነገሩን ያወቅበት ነገር ነው ችግሩ ስለ ነገሩ ያለህ እውቀት ነው ችግሩ ስለዚህ እሱ ከተገረዘ ምንም በጭንብራቁትን በጭቅላት ቆበት ችግር አለ መቶ ሺህ መኪና ደርድረህ ብታደርግ ችግር አለ አንተ ግን ያን እንደ ሀብት ያን ደግሞ አለማድረግ እንደ ደህንነት ከዚህኛው ለመራቅና ከዛኛው ውስጥ ለመቀላቀል ከዚህኛው ወጥቶ ከሆነ ምናምን ለመሆን ከሆነ ለመጽደቅ ብለህ ሃይማኖት እስከገባህ ከዚህ በላይ ሞታል በጣም ይሄ እንኳን በጣም እውነት ነው ግን በሚያሳዝን ሁኔታ ብዙ የሚያምን ሰዎች ዋና ድራይቪንግ ፋክተራቸው እሱ ነው ገብቷል አሁን ሄደህ ብትጠይቃቸው እንዴ ቢኖርስ ቢሉሃል እና ካለ እነሱ የሚያምኑበት አምላክ ካለ ደግሞ እና እነሱ በዛ ህግ ካልተመሩ ዘላለማዊ ስቃይ ነው የሚጠብቀን እንደዛ ከመሆን ኦዱን በትክክል እንጫወተውና ብናምን ይሻላል ገነት ለመግባት ነው አንግላቸው ገባ ስለዚህ ብዙ ሰው አሁን ለምሳሌ አንዳንድ እኔ እምነት የሌላቸው ሰዎች ኮምፕሊትሊ ላይክ ኤቲስት የሆኑ ሰዎችን አውቃለሁና እንደዛ አይነት ሰዎች ደግሞ የሰው የህብረተሰቡ አንደርስታንዲንግ ስለ እንደዛ አይነት ሰው ኢትስ ላይክ ግን ጥሩና መጥፎን በሚንደነው የሚለዩት መልከ የላቸው ምናምን ነገር ይላሉ። እውነታው ግን እንደውም ለኔ ፐርሰናሊ እምነት ከሌለው ሰው የበለጠ ያ ሰው በትክክል ጥሩ ከሆነ ማለት ነው። ጥሩ ስራ የሚሰራ ከሆነ ለህብረተሰቡ ጥሩ ነገር የሚያደርግ እንደዚህ ያለ ጥሩ ተብሎ በፕሮግራሙ እንዴ ተባለው ነገር ከዛ አንግል ማለት ነው። ያንን የሚያደርግ ሰው እምነት ኖሮት በእምነቱ የተነሳ ጥሩ የሆነ ሰው የበለጠ ለኔ ጥሩ ነው። ገብቷል? ምክንያቱም ይሄኛው በዚህ በኩል በምንም ሳያምን ጥሩ የሆነ ሰውዬ ለራሱ ነው በቃ ምንም ማንንም ሰው እንደማይሸለመው አውቆ ሲሞት እሱ የሚያምነው ሌላ ነገር ሊኖር ይችላል ለያቆ ግን ምንም ነገር እንደሌለ ነው የሚያውቀው ሲሞት ማለት እንደዛም ሆኖ ግን ጥሩ መሆን መርጦ እነዛኞቹ ግን ጥሩ የሆኑት እንጻድቃለን ወይም ሲኦል አንገባም ወይም ፈጣሪን እናገኛለን ከሚል አንግል ሆነ ማለት ነው ጥሩ ሰውዬ ዳንተ ራሱ ስታስሉ ማለት ነው። ያኔ ሁለቱም ጥሩ አይደሉ። ሁለቱም ፕሮግራም ነው። አሁን ምንድነው መሰለህ? ሁለቱም ፕሮግራም ነው። ኤቲዝምን ፕሮግራም ነው። ሃይማኖትን ፕሮግራም ነው። ያ እንዳለ ሆኖ ነው። ያ እንዳለ ሆኖ አሁን ምን አለ መሰለህ? መጀመሪያ ላይ አሁን ሁሌ የሚገርመኝ ሃይማኖት እንደት ነው የምትለው ሴክት ጋር ስትሄድ የሚገርመህ አምናለሁ የሚል ሰው ነው እንጂ የሚያምን የለም። የመጀመሪያው በስህተት የሚያምን አንድ ሰው የለም። በሰፈር ወደተኛ ማመን ስለሞ ኮንሰፋሊ ማመን ምንድነው ስትል አሃ ለምን እንደዛ ትችላለህ ማመን ምንድነው ወዘመራ ማመን ማለት ለኔ ያመቱ ሽፍት ያለ ስለታ 10 ሽፍት ያለ ነገር ዛሬ 8 ሰጣለ በቃ ሽፍታል ማመን ገና ለምን አታምኑ ይሰጣል እሺ በጨለማ ማንንም አይበል ምንም ነገር አይነከኝ ብለት ይላል እሺ በባህር ላይ አያ ሰምጠኝ ብለት ተላመዳለ ኮይ ተባለው እኮ እንደዛ ነው በወሬ እንኳን ደረጃ የተባለው እኮ እንደዛ ነው ስታምን እኮ መርዝ ብትጣ አይገልህም እኮ የሚሰብከው እኮ እባብ አይበላህም ብትጨብጠው እኮ ነው ጽሁፍ ላይ አምጥተው የሚሰብከው እኮ አይደል የሞተ ሰው ተፈውሳለህ እኮ ነው ሰባት ነገሮች ናቸው የተዘረዘሩት እነሱን የሚያደርግ አንድም ሰው አታገኝም ያመነ የተባሉት እነዚህ ናቸው ደግሞ ቀጥል እምነት የሚጀምረው እሱ ብሩክ አሁን ስንወጣ የሆነ ሎቢ ያደረገኝና የጀመረው ነገር አለ ብሎ የሆነ መረጃ ይስጠኛል ከዛ ያሳመነኝና የሆነ ሃይማኖት ውስጥ አስገባኝ ምን ከመረጃ ነገረኝ አሳመነኝ መረጃው እኔ አመኜ እሱ አስተምሮኝ እኔ እምነት ዴቨሎፕ እምነት ፈጥሬ በእኔ እምነት የሚሰራ እግዚአብሔር ማምጣት ማለት ዝም ውስጥ ሞት ነው ሌላ ሞት ነው እኔ ማንቀሳቀሰው እኔ ሪሞቱን ያስኩት ተነስ ያን ሰውዬ ፈውሰው ተነስ ያን ሰውዬ ግደለው ተበቀለው ያን ሰውዬ መላክላክ ያለኔ የማይሰራ ማለት ነው ያለኔ የማይፈውስ ያለኔ የማያድን እኔ ካልጸለይኩስ እሳት የሚከተኝ ተመስገን ተባረክ ስለው ሃሃ ልጅ ይገናም ብሎ እንትን ይል
እኔ ላይ ዲፔንድ ያደረገ ማለት እኮ አብ እኔ ነኝ ማለት ነው ወልድ እሱ ነው ማለት ሶርሱ እኔ ነኝ ለሱ ስራ እሱ እንዲሰራ ምንጩ እኔ ነኝ ማለት ነው እኔ ከሌለው አይደሰትም ካልዘመርኩለት ካልዘፈንኩለት ይከፋዋል ምናምን እሱን በጥፊ መታደርም ይናደዳል እኔ እንደፈለኩ መጫወትበት ጋር እኮ ነው የፈጠርኩት ፑፔት አሸንጉሊት ማለት ነው ከብዙ ሰው ጋር እኔ ቤት መሰራለት እኔ ቤት መሰራለት እኔ ገንዘብ መሰጠው እኔ ጌታዎችን ፈምሳትል ከኔ የጀመረ እግዚአብሔር ከኔ እውቀት የጀመረ እኔ ባልማር ይለለ እኔ ስተኛ የለም ክርስቲያኛ የለም ያ እግዚአብሔር ክርስቲያኛ ያ ዲያብሎስ የለም ስለዚህ ዓለም ከዚህ ይሄን እንግዲህ ምለት የሚለው ማለት ተራ ተራ አርት ቤት ቅድም ያልከው አንድ ሲደመር አንድ ሁለት ሊባል የሚችል ነው እንግዲህ ከእኔ ሶርስ ከሆንኩኝ እሱ እንዴት ነው ሶርስ ፈጠረኝ ብለው እኮ ነው ልጅ ሶርስ ምን እንላስ ፈጠረኝ ነው ልጅ ፈጠረኝ ፈጠረኝ ለማለት እንኳን ሶርስ ነው ልጅ ስትል አምላኬ ነው ለማለት እንኳን የኔ ፈቃድ ይጠይቅ የኔ ፈቃድ አምላኬ ብዬ ለመቀበል የኔ ፈቃድ ፈጠረ ከፈለከን ፈጠረኝ ማለት ሻለ ይታቃለ ማለት ሻለ እኔ እንደፈለኩ ማረገው እግዚአብሔር ነው እምነት ማለት ያን ስለዚህ ያንተ ፍላጎት ያንተ እውቀት ያንተ ግንዛቤ ያንተ መረዳት ላይ መሰረት ያደረገ ነው እሺ ይሄን መገልበጥ አለብህ ይሄን ዳሪቨርስ ታረጋው ላክ ማህፀንና ልጅ አድርገው ሰደው ማህፀንና ልጅ ስታደርገው ትምርት የለም ስብከት የለም እናም ሁሉ ነገር አለ ቀደም እንዳልከው ይተርፍሳል ሳምባው ይሰራል ልቡ ይሰራል ከበተፈጥሮ ተዋውቋል ኮምፓቲቢሊቲ ነው እዛ ከማህፀን ውስጥ ያለው ኢንቫይሮመንት ቀጥሏል አልተቋረጠም ያው ፎቶግራፍ ባነሳ አንተ ብቻ ልጅ ማንሳት ይችላል ማህል ያለው ስፔስ ማውጣት ይችላል አልችልም ከጀርባ ያለውን ባክግራውንድ ማውጣት ይችላል አልችልም እዚህ እንደዚህን ቆጭ ማውጣት ይችላል አልችልም ቀጥሎ በሩ አለ በሩ ማውጣት ኮኔክተር ነው ኦልሬዲ ከመሬት መገጠል ይችላል እና መሬቱ የረገጥከው ብቻ ነው እስከ ኢንፋይናይት ውስጥ አልችልም ወደ ላይ ስቆመት ይችላል ድንበሯን እኛ እዚህ ውስጥ ማፕ ሰርተን ስለምናይ ነው ቆርጥ አይነን እስኪ ለዩኒቨርስ ክፈተው አሁን ወደ እሱ ቶፒክ ብንገባ ጥሩ ነው እሺ ወደ የትኛው ቶፒክ መጀመሪያ ስንት አይን አለ አይን ዲፋይን የተደረገው አይን እንግዲህ ይሄ ሁለቱ ናቸው ስለዚህ ሌላ አካል ተጠቀሙ ከዚህ አይን ብለን እናስቦኛ በዚህ በአለማዊ ዲፊኒሽን ስለሆነ በዚህ ዲፊኒሽን ሌላ ቃል ሌላ እንትን ኮንሰፕት መጠቀም አትችልም አው አሁን ለምሳሌ ልንገርህ እንግዲህ አሁንም ያው እንትን እንዳይል እየሰማው አይደለም እንዳትሉኝ በመስማት በሚቻል ቋንቋ ልናገር እሺ በልሳን ሳይሆን ማለት ነው እና ለምሳሌ መሬት አይን አለው ታውቃለህ የመሬትን አይን አይተህ ታውቃለህ? እስኪ አይተህ ታውቃለህ? ጎመን አይን አለው አይተህ ታውቃለህ? ሳይ ጎመን ሳይ አይተህ ታውቃለህ? ኤክስፒሪየንስ ለሚያደርግ ማለት ነው። አዎ ኤክሰለንት። አሁን ምንድነው መሰለህ? ለምሳሌ ስፐርሚት ሰራው ሰውየው ከበላው ስንዴ ጤፍ ምናምን ጎመን ቃሪያ ማለት ነው። እዛ ስፐርም ላይ ስፐርሙን ብታየው እዚህ ጋር አስቀምጠህ አይን የለው ጆሮ ምናምን ምናምን ማህፀን ውስጥ ገብቶ በፕሮሰስ አይን ያወጣል ምን ነበር ያ አፍንጫ ያወጣል ጆሮ ያወጣል ጸጉር ያወጣል እንግዲህ ያ ተገለጠ ማለት እየቆየ የሚመጣ የሚጨመር አይደለም መጀመሪያ ነበረ ኢንቪዚብል ግን አናየው የማይታይ ወርልድ ነበረ ወደ መታየት መጣ ያ አይን ቀጥሎ ጥርስ ይመጣል ህፃኑ ላይ ቀሳል ነበርም ስፐርም ላይ ነበርኩ ስፐርም ላይ ያላ ላይው የበላው ጎመን ላይ ስፐርም ተሰራበት ድንሽ ላይ ያላ ላይው እዛ ጤፉ ላይ ያላ ላይው አይደል ቀርሱ ጸጉሩን አናየው ያ ደግሞ ጤፉ ድንቹ ሽንኩርቱ ከየት መጣስል መሬት ላይ ነው መሬት ላይ ያላ አሁን ጥርስ አናየው ጆሮ አናየው አፍንጫ አናየው ፒፕል ሬትና ምናምን ሳምባ ምናምን አናየው ስለዚህ መሬት ውስጥ ድንች ወጣ መሬቱ የወለደው ድንቹ ማህፀን የጤፉ ማህፀን መሬት ነው ከመሬት የወጣው ድንች ደግሞ ስፐርም ሆነ ስፐርሙ አሁን ብሩክ ስለ አቤት ይላል የዛሬ ስንት ነው አሁን እንደዚህ በዚያ ቆጣጣ 25 ከሆነ የዛሬ 25 አመት እና አሁን አስበው ያው ነው ዙም አውት እየሆነ ሄደው ያው ነው የነበረው ነው የቀጠለው ዞሮ ዞሮም አሁንም ቢልድ ያደረገ ያለው ያው ራሱ ድንቹ ቃሪያው ምናምን ነው አሁን አሁን አው ሚለው ኮድ ድንቹ ቃሪያው ጤፉ ምናምን ነው ሉክ ግን ድንች ላይ ስታዩ
ጊዜ ቦታ ምናምን ስለሚገደብ ሁኔታ ስላለ የጊዜ ቦታ ላይ ሁኔታው ከተከለ ጥራህ ካላ ይሆን ስተቀር ይልታች መሬት ላይ አይን አለ መሬት ይሰማል ፍላት ለምን ይሄ መስማት ይችላል ታከይት መጣ ከበላው ከተጣው ስፖርቱም ከአባት ከበላው ከተጣው ሌላ በፍጹም የለም ሌላ ስነ መለኮት የለም ከዚህ ውጭ ስለዚህ ይሰማል ማለት ነው ውሃ አየር ነው ውሃ ይሰማል ማለት ነው ይሄ አየር ይሰማል ያለና ማለት ነው because ይሄ ነገር ይሄ ሀውልት የተገነባው ከዛ ነው ስለዚህ አንድ አይን ነው ያለው በአጠቃላይ this is አሁን ይሄኛውን አይን ያኛው አይን ዲፌክት የመሬት ማውን ያያል ብለህ የሱን አይን ይሄን እዚህ ጋር አይን ብለህ ከዚህ ጋር ከጀመርክ ያኛውን አይን አጠቀውም ይሄን ጆሮ ብለህ እዚህ ጋር ጭኛውንስ ጆሮ ብለህ ከጀመርክ ሲጀመር ባዮሎጂካሊም በሳይንስም ብዛ አይደለም ሳይንሱ ብሎ ያው ወርነተም ስላለ እንጂ ይሄ ብቻውን እኮ አይሰማም እኔ አንዳንዴ ህጻናትን ምን አደርጋለሁ እስኪ ይሄን ያዘው እለላ አይነን ጨፈልላለሁ ይሄን ያዘው አሉ ነው የነገር ሰጣውላ ለውዝ ሊሆን ይችላል ስለው ምንድነው የበላው ብትላቀው ምላስ ብቻ አይደለም ቴስት የሚያደርገው የካስካው ማውቃት ስለላንተ ሰጣው ይሄን ይዤ ካላየኸው እንታይ ነገሩ ካላየኸው ይሄን አፍንጫህን ካላሽተከው በቴስት አጠቀው ኮኦርዲኔተር ነው ጉንፋን ሲይዝ ምግብ ጣም እንደይ ኮኦርዲኔተር ነው በቃ የተያዘ ነው እንጂ ብቻውን መስማት የለም ይሄ ብቻውን ማየት የለም እንትን የለም ከሆልነሱ ደግሞ ሃው እንግዲህ በጣም ዳይናሚዝም እንዴት እንደሆነ አስብ ለምን ብርሃን ከሌለ ማታይ ከሆነ ይሄ ብቻ አይደለም ማየት ይሄ ብቻ አይደለም ማለት ይሄ ኤክስተንስ ብቻ አይደለም ማየት ልብ ከሌለ ይሄ ማየት ከሆነ ማየት የዚህ ሮል ብቻ አይደለም የሆል የሚታየው ነገርም ራሱ ፋክተር ነው የምድር አይነኛንም እኛም የምድር አይነን ማለት አው አይን ማለት እኮ አንድ መገንዘቢያ ነገሩን የመረጃ መሳሪያ እንጂ ካሜራ ምናምን እንደሚለው ምናምን አትሰራም ስለዚህ ለዛ ነው ስታይ መገንዘብ እንጂ የሚመጣው ማየት አይደለም ያለው ውጤት ምንድነው ፎቶ እንትን ካንተ ፎቶ አይደለም ነገሩን መገንዘብ ነው ነገሩን መረዳት ነው በርግጥ ፕሮግራሙ ከሆነ ፕሮግራሙ የገባውን ነገር ነው የሚገነዘበው ያኛው ደግሞ ከመጣ ከዚህ አሁን ከሰልፍ አውት መሴጅ ጀመረ ራስን በትክክል ከማወቅ ከጀመረ ደግሞ መታቀው ማወቅ ልክ ማህፀን ውስጥ እንዳለ እና እንደናት እንደልጅና እንደናት ተፈጥሯዊ ሆነ አሁን አየርና ያፈንጫ ታውቀዋል በቀለበት ነው እንዴ አንድ ነው አልኩ ተናበዋል ለምን ይሄ አየር ይሄኛው ሪሴፕተር አለው ይሄኛው ዛፉና አፈንጫ አንዱ የሆነ ነገር ሳፕላየር አንዱ የሆነ ነገር ሪሴፕተር ይሄ ነው ጋብቻ ሁለተኛው ጋብቻ ነው ከፀሐይ ጋር ያለን እንትን መስተጋብር ሁለተኛው ጋብቻ ነው ፍቺ የሌለው ማለት ነው መሬትና ዝናብ የወቅቶች መፈራረቅ እንቅልፍና ዳርክነስ ምናምን ምጥላቸው በተፈጥሮ የመጡ ትውውቆች ናቸው ተፈጥሯዊ ቋንቋዎች ናቸው ተውቷል ስለዚህ ይሄ አሁን ይሄንን ፕሮግራሙ ይሄን ነው የገለበጠው ስለዚህ መስማት ኔቸር ውስጥ አለ ይሄኛው መስማት ግድ አይደለም ይሄኛው በዚህኛው ሰው ሰምቶ አያውቅም ፕሮግራሙ ነው የሚሰማው አንደኛ ሲሰማም ደግሞ የገባውን ውስጥ ያለውን እንጂ ከውጭ አይሰማም ከውጭ አይሰማም አሁን አማርኛ ባልናገር አሰማም ልከናው ድምጽ ብቻ ነው የሚሰማው ስለዚህ ፊሊንግም እንደዛ ነው ስሜት ዋስምትለው ቀደም እንዳልኩ ይሄ ቆንጥጫ በተባለው ነው የሚያውቀው ሌላ ቦታ ደግሞ ስትል ሌላ ነው እንደዚህ ማለት ፍቅር ላይ ይመስላል መጥላት ሊሆን ይችላል ሌላ ቦታ ከፕሮግራሙ ነው የሚጀምረው እንጂ ከሆነው ነገር አይደለም የሚጀምረው ስለዚህ የትኛው ማለት ያ ነገር የትኛው መስማት የትኛው ማየት የትኛው የድንቹ ማየት ነው የቃሪያው ማየት ነው ወይስ የፕሮግራሙ ማየት ነው ያወራን ያለ ነው የተባለው ብሩክ ጥያቄ ይሄን ሪፍሬዝ አድርገና ተፈጥሯዊ ማየትን ነው እና አይ ብዙ ጊዜም ስለ ፓይኒል ግላንድ ስታነሳም ሰምቻለሁ እና እሱንም ከራስን ዲፕሮግራም ከማረጋም ያዝ ይመስለኛል ምክንያቱም ገና ያኔ ነው ወደ ውጭ ማየት የምችለው አይደለ ስለዚህ መጀመሪያ ፓይኒል ግላንድ ምንድን ነው እንግዲህ ይሄም የተጫነብህ ነው እንዳትጀምር የተጫነብህ ነው እንዳትለኝ አይ ነው በቃ ካልኩ በኋላ ጠይቀኸኝ የተጫነብኝ ነው ማውራው ማለት ነው ይሄኛው ፓርት የተጫነብኝ ነው ኮፒራይት እንትኑን ልናገር የሰው እንትን እንዳልሰርኩ የረቦቶች እና ኖርማሊ ፒኒያል ግላንድ ተብሎ የሚታወቀው ባይብል ላይ ፕኒኤል ይባል ፕኒኤል ብሎ ይጠቅሰዋል ፕኒኤል እግዚአብሔርና ያዕቆብ የሚባሉ ሰዎች
የታገሉበት ቦታ ነው የኛው አካልባረከኛ ለቀን ብሎ የሚያልበት ቦታ ነው ግን ምን የሚል ኮንሴፕት አለው ሊነጋጋ አቀላልፋልና ለቀቀኝ ኢንላይትመንት ጋር ነው ወይም ኢሉሚናንት አሁን ኦርቶዶክስ ቤተክርስቲያን ላይ ምሳሉ ስሎች ላይ ተሷል የጻድቃን ተብሎ ወይ ሰማዓት ተብሎ ብርሃን አላቸው ብርሃን አለው which is የበራለት ማለት ነው ኢሉሚናንት ነው ማለት ነው የበራለት እዚህ ጋር ካደረጉት ሰርድ አይ የበራለት ነው ነው ይሄ ክራውን ነው ልብ ጋር የሚያደርጉት አለ ፎርዝ አይ ፊቭዝ አይ ያሉ አንዳንድ ኤሪያ ደግሞ ዳይሜንሽን ብሎ የሚገልጻቸው ሶስተኛው ሰማይ አራተኛው ሰማይ አምስተኛው ሰማይ ምናምን በኦርቶዶክስ በዚህ በገዳማትም ውስጥ እንትላለ ሶስት አይና ነው አራት አይና ነው አምስት አይና ነው ይሄ ሃይራርኪ ሰውዬው የደረሰበት ሌብል ተለክቶ እሱ ሶስት አይና ነው ምናምን ይባላል እሱ አራት አይና ነው ምናምን ይላሉ ኢንቨስትመንት ኦፒኒያል ብላ ዘሰርዳ የሚባለው እዚህ ውስጥ ያለ ፒ ላይክ ሼፕድ የሆነ ኮንቴንት ቱ ካርበን 666 የተሰራበት 66 ብሎ በተለምዶ 666 የሚሉት ካርበን 666 ፕሮቶን 6 ኤሌክትሮን 6 ኒውትሮን ያለው ማንነት ነው ካርበን ነው ካርበን ደግሞ አሁን ስንጽፍ አይታችኋል እንደዚህ አይነት ነገር ወረቀትና ወረቀት አድርገን ከስ ኮፒ እንዲያደርግ ያ ነው ኮንቴንቱ እና ያየኸውን ኮፒ የሚያደርገው ለዛ ነው የሚያስቀረው በሬቱ ጋር ያለው ስልህ ቅድም ኮፒ ካርበን ነው ይዘቱም 666 ካርበን ነው እና ከዛ ውጭ ይሄ አብሪ ብቸኛው ሰው ውስጥ ሊያበራ የሚችላካል ነው አሁን ግን በአብዛኛው ዳርክ because ምግቡ የፀሐይ ሰንጌዚንግ ነው ለዛ ነው አሁን በክርስትና የተከለ ጧት ቤተክርስቲያን ሄዶ የሚያስቀድሱ ወደ ምስራቅ የሚዞሩት ሰንጌዝ ለማድረግ ነው እዚህ ጋር ሰንጌዝ ስታደርግ ኢንላይትመንት ይመጣል ለምን ቀጥታ ከየትኛውም አካላችን ጋር ኮኔክት ያደረገ አይደለም ኤነርጂው ቀጥታ ነው ኢንፍራሬድ ነው በቃ እዚህ እሷ ብቻውን ነው ያለችው ተንሳፋ ነው አየር ያለችው ውሃ ላይ ፈሳሽ ላይ እንደ አሁን እቺ እንትን መለኪያ ታውቃለህ ጂፒኤስ ምንድን ነው ሎኬሽን ማወቂያ እንደምትሉት ጂፒኤስ ነው ኮምፓስ ኦኬ ውስጥ ምትሽከርከሩ አደረገ አየር ላይ ያለችዋል ልክ እንደዛ እንትን ያለችው እና 12 ነርቭ ኤንዲንግ ሄዶ ይቆማል አይደርስም ከዛ ከነርቦቹ ወደዛ የሚሄደው በኢንፍራሬድ ላይክ እዚህ ዋየርለስ ነው እንደውም ምን ይሉታል በቴዎሎጂ 12 ሐዋርያትና እሷ ደግሞ ጂሰስ ለምን ያኛው አሊጎሳ ሶ ቺፒንግ ላንድ ተበራለች አፕሮፕሪትሊ ያን ፊዱዋል ምግባን ካላገኘች ደግሞ አትበራም እና ናቹራል ክሎክ ብሎ ነው የሚያጥምባት ከእንቅልፍ የሚያነቃ ለከእንቅልፍ ማነቃሰቀሰ ስትነሳ ራስ ነቃላል እሷ ነች ይሄን ታነቃም ተስተኛ ተብሎ የሚታሰበው ብዙ ዩዝ አለው በተለይ ከኮሮና ጋር በተያያዘ ትልቅ ኮንስፓይረሲ ከፒኒያል ግላንድ ጋር የተያያዘ ነው ይሄ ስቴይ ሆም ለጨረቃ ለፀሐይ ኤክስፖዝድ ካሎንግ እሷ ዳርክ ነች ኦልሬዲ ሳታመነጭም እነዚህ ሴሮኒን እና ሜላቶኒን የሚባል ሆርሞኖች አሉ የምታመነጫቸው እነሱን ለማመንጨት ዴይሊ ቤዝ ብርሃን ማግኘት አለባት በተለይ ኤርሊ እና ሌት 15 ሚኒትስ የመጀመሪያው 15 ደቂቃ ፀሐይ ስትወጣና መጨረሻው 15 ደቂቃ እነሱ ሞር በጣም እንትናቸው አክቲቭ ያደርጋታል እንድታመነጭ እነዚህን ማታገኝበት ኤሪያ ከሆነ ወይም ስን ኤክስፖዘር ከሌለ ለኮሮናም ተጋላጭ ነበር የኮሮና ተጋላጭ ነበሩት እንደዚህ አይነት ኤሪያዎች ነበሩ አፍሪካ ምናምን ምናምን ለፀሐይ ኤክስፖዝድ የሆነ ኤሪያ ኤኒዌይስ ከዛም ይባልም ነገር ነበረ እንትን ነበረ እና እሱ ሲበራ ገብተህ ብታየው ብቸኛው አብሪ አካል ነው ይበራል ላይት ማለት ነው ስዕሉንም ያንን ገምግመው ነው ይበራለት ሲሱ ስለዚህ ያ ኢንላይትመንት ሲመጣ ምንድነው እይታ ነው የሚቀየረው ማለት ነው አሁን አራት ሰው ሞተ የሚል 7 ቢሊዮን ህዝብ ቢኖር አራት ሰው ሞተ ብለህ ብትሰጠው ተመሳሳይ ነው እንዴ የሚሰጠው ታገኝ ይችላል አረባክህ ምናም ብቻ አለ ኤክስፕሬሽኑ ያዘን ነው እና በዚህኛው ግን ለውጥ ነው የሚመጣው ይሄኛው ግን የዳይሜንሽን ለውጥ የምትለው ይሄ ነገሩን መታይበት አይን ተቀየረ ማለት ነው ነገሩ እዛ ጋር እንደገባው አይደለም እንትን አይደለ አይን ነው መስለው ባይዘው ያሁን በፒክቸርም በምን ሲያሳዩ people retina lens ማን ባለው ነገር አለ እና ኦዲተሪ ኢንዲንግም መስማትንም እንትን ያደርገው እዚህ ጋር ልክ ብርሃን ይገባል ገብቶ እዛ ጋር ደርሶ ኮንቨርጅ አድርጎ ተመልሶ ኢሜጅን ይፈጥራል ገልብጦ ነው እንደውም ይንቨርታው በሳይው ነው የሚባለው maybe ከዳርክ ነው የተንሳልን ይችላል anyways ግን ሲበራ ግን አንደኛ ይሄን bad image ውስጥ እንደዚያው ኢሜጅ ተስተው ተጠራቅሞ ፎልደር ያነጻዋል
اكتيف ستون اطول which is regression يبالو ويم بهايمانوت نسحه تبلو اوكي متاطب لتلت متاطب يبالو معنات يعني البيكتشر ماطب نو بيكتشرون دي بروجرام تارغوالا معنات لذلك ب 3 عامات لي يجباب مرجا اهون اتليست ايغزام كذا يجمر فوبيا يلهم كذا يجمر فرحات يلهم كذا يجمر انتم يعني نصوال معنات دارك كونا جن كاربون نو كذا يجباب تبلو وزغب فايل يدرو فرد بيت معنات مزجب منام مولتو منام اه لذلك انلايتمنت سيمتا انيو سيمتا برا كبرهانو نو ميجمرو معنات نو يانياو نجر كسل هونا فهمت سيون معنات كسلون بتاقططلو فهم يونال نا كسل يا استفا دمو زبلو كسل لينتو يعني اون سو ازانياو سو بكسل نت زاد يتصحبت يتصحبت يالا ميموري كارد معناتو بيضاو انكو بايزوي ميموري كارد برو እንዴ ምንድን ነው አይደል? ሶ አክቲቪቲ እንዴት ነው? አክቲቪቲ እንግዲህ አንደኛ ሳንጌዚንግ ለምሳሌ በጣም ትራዲሽናል መንገዶች ተብሎ የሚታሰብ ይሏቸው አሉ። ላይክ ሳንጌዚንግ ኤርዝቸውን ጨፍነው ሙንጌዚንግ ሙንጌዚንግ ደግሞ እንት ሼር በማድረግ ለምሳሌ የበራለት ምትለሶ ካለ እንደዚህ አይ ጌዚንግ አይ ኢነርጂ አክቲቪቲ ያደርጋል ማለት ነው። ብዙ አይነት ትራዲሽኖች አሉ። በተለይ ኢትዮጵያ ውስጥ በዚህ ጉዳይ ላይ በጣም ሰፊ የሆነ እንትኖች አሉ። አሁን እምነት አሁን በኦርቶዶክስ ለምሳሌ ከሄደ በጣም ወደ ላይ ብንወጣ አሁን የኦርቶዶክስ ኢትዮጵያ ኦርቶዶክስ እምነት ላይ አመለካከታቸው ስለ እምነት ስለ እምነት ስለ መጽሐፍ ቅዱስ ከኖርማል ህዝቡ ጋር አንድ አይነት ነው ብለ ታስባለ? ከዛ አሁንም ገዳም ውስጥ ያሉ ሰዎች እንደዚህ የሚከፋፍሉት ነገር አለ ትላለ? ገዳማት ውስጥ ደግሞ ብዙ ተደበቁ ቀታ አለ ከዛ ውጪ ሰው አክሰስ የማያደርጋቸው አይነቶች ማለት ነው። ገብቷል? ግን ስቲል ደግሞ አተረጋጉሙ ላይ سنመጣ ለሰው ይነገረው እንደ ታሪክ ነው መጽሐፍ ቅዱስ እንደ አትፈጠረ ሂስትሪ አይደለ? በዛ ነው ሰው የሚያቀ የሆነ እንደዚህ ነበሩ ምናምን ምናምን ነው። ዲፐር ደግሞ የድክበት ስቴት ደግሞ ከላይ ያሉትም ሰዎች እንደዛ እንዳልሆነ ሚያቁም እንዲመስል የሚገፋፋ ብዙ ነገር ታገኛለህ። አንተ እምነትህ ስለ ይደበቁ ነው ብለ ታስባለህ? አንተ አሁን ምን አለ መሰለህ አሁን ገዳማት እና ምንትላቸው አሁን እነዚህ ምንትላቸውም ሰዎች ምናምን የፕሮብለም ዲፋይን አድርገው የፈጠሩት መንገድ ነው ገዳም። ገዳም ማለት አንለርኒንግ ሴንተር ማለት ነው። አሁን እኔ የምልህ ሴንተር ማለት ነው አንለርኒንግ ዲፕ ፕሮግራሚንግ ሴንተር ማለት ነው። detachment center ማለት detachment ታረጋበት ስለዚህ አሁን አፕዴቱ በየሰከንዱ አፕዴት ያረክ ነው። አሁን እኔ ያልኩ ሰይድ አፕዴት ያረክ ነው። አፕዴት አፕዴት በማየትም በሁሉ ስሜቷስ አፕዴት ያረክ ነው። ፋታ የለህም ማለት የሆነ ለማቆም ፓውዝ ለማድረግ ምናን ፋታ የለህምና ፓውዝ ማድረግ አትሊስት ማቆሚያ አፕዴቱን ማቆሚያ ቀጥሎ ደግሞ በሂደት ሃይራርኪዎች አሉ። ዲፕ ፕሮግራም ማድረግ ወደ ልጅነት መመለሻ ማለት ነው። ወደ ልጅነት ማለት አሁን ልጅነት ማለት እድሜ አይደለም ብያቸዋለሁ። በግ የ10 አመትም ያንደበትም ሆኖ አንድ ልጅ ነው። ስለዚህ ተፈጥሯዊ ማንነት ወርዛ መመለሻ ማዕከል ላስሆ ነው እንግዲህ ገዳም በተላያገው የመሰረቱት እና ከሰውም ጋር የማይገናኙ ካለም እንደሞትን ሞተ ተብሎ ነው የቁም ተስካሪ ይጣለታል ይገነዛል ምናምን ድሮ እንደዚህ ያስራሱቻለሁ። እንደሞተ ነው የሚቆጠረው ማለት ለፕሮግራሙ ሞተ ማለት ነው። ፕሮግራሙ ኤክስኪዩት ያደርግበት ሞተ ማለት ነው ሰውየው። ሶ ከዛ በኋላ ዓለም በቃ አይ ነው የሚባለው። ፕሮግራሙ ከመሰረተው ዓለም ከተማ ቀበሌ ወረዳ ምናምን ወጣ ማለት ነው። ለምን አሁን ያ ምን ፕሮግራሙ ይሰራል? ከተማ አለ፣ ሀገር አለ፣ ሀገር አለ፣ መሪ አለ ምናምን ምናምን አለ። ከፕሮግራም ፊልም ፊልም ብሔራዊ ቲያትር ያለ ማለት ነው። ከዛ ወጣ ማለት ነው። ሶ የምሰማው የወፍ ድምጽ፣ የዛፍ ድምጽ፣ የወንዞች እንትን ነው ኤብሪ ነገር ከዛ ከተፈጠረው ጋር ሶሴት ይሆናል ማለት ነው። ስለዚህ ነገሮችን ለመረዳት ለማየት ሶስታይና ማራታይና ማምሳይና ኤቭሪ ዳይሜንሽን ቢኖር ሪማይንድ ትላለህ ማለት ነው። ይሄኛውን ማዳመጥ ስታቆም ጆሮ ሌላ ማዳመጥ ይጀምራል። ይሄኛው ፐር ሰከንድ ስላለቀቀልህ አሁን በዚህ ጆሮ አድማጩም የሚደመጠውም አንድ ሆነዋል። ለሰከንድ አይለቀልህም ይሄን ጆሮ ፕሮግራሙ። ስለዚህ ፕሮግራሙ ይሄን ጆሮ እንዲያጣ ይሆናል ማለት ነው። ፕሮግራሙ ይሄን እንዲያጣ ይሆናል ማለት ነው። ስለዚህ ወደ ቀልብህ ወደ ማንነትህ የመመለስ እድል ታገኛለህ። ተፈጥሮ ጋር ስትሄድ ቤርፉት ስትሆን እዚህ ምናምን ያለበት ይሄ ምንም የማያስተላልፍ ከኤርዝ ከማዘር ኤርዝ
ቢታሰርገዋል እንዳትገበኝውናል እዚህ ምናምን ስልጣኔ በሚመስል ቁጥር ተከፈን ተከፈናል ያለን ለመቀበር ማለት ተከፈን ወር ተከፈናል ስለዚህ እዛ አስቴድ እንደዚህ ተለቃጥለህ ለሰካ ቀጣ ኮንታክት አደረጋለህ ፕላስ ደግሞ ስራቶችም አሉ አሁን በአት ይባላል ትንሽ ቤቶች አሉ ለምሳሌ 7 አመት ልጣች ተቆልፎብህ ከቅስቀሳ ከምናምን ከድምጽ ምናምን ከዚህ ከለመድካቸው ምግብ ለምሳሌ 3 4 የለመድከው ያለ ቆሎ ብቻ ይተጣ በቀን አንዴ እና ጥረኝ ውሃ ይተጣ ከልምድህም ለምን ይሄ ፕሮግራሙ ኤክስት ተደረገው በኤክስፒሪየንስ ኖሌጅ ኤንድ ኤክስፖዠር ነው ልምድ ምትል ልምድም ገስቷል ኤክስፒሪየንሶች ቁጭ ብሏል የጥሩ የመጥፎ ነው እነሱ ሁሉ እስኪጣፉ ድረስ ማለት እነሱ ሁሉ እንትን ይተደረጋሉ ለዚህ እድል ይፈጥርልሃል እውነተኛው ማነትህን በተይዘባይ ያለ ትምህርት የሆንከውን ነገር ማለት ነው ለመማር አይደለም ሌላ እውነተኛ ማነት ለማወቅ አይደለም የሆንከውን ነገር አንተን ማወቅ አይቻልም አንተ እኮ እውቀት አለ አሁን እኛ እናውቀዋለን ይሄ ምናውቀውኛ ውሸት ነው ምናውቀውኛ የሆን ነው እኛ ግን አለ የሆን ነው ያለ እውቀት ያለ ትምህርት ያለ ስብከት የሆን ነው ማነት አለ እሱ ለማየት ትታገኛለህ እዚህ ካታጎሪ ውስጥ ሊሆኑ ይችላሉ ምትላቸው ሰዎች ግን እሺ አብዛኛው ሰው ታዲያ በዛ አይን ለምን አይመለከተውም እምነቱን ወይም እንደዛ ነገር ለምዶ የሚያዩ በብቷል እንደ ፕሮግራም ነው ያ ነገር ኦፕሬት የሚያደርገው እንጂ አሁን አንተ ካልከው አንጻር አይደለም ሰው የሚመለከተው እንደዛ ነው አሁን አለ መሰለህ ለምሳሌ አሁን ኢየሱስ ኦርቶዶክስ አይደለም አረ ክርስቲያንም አይደለም ማርያምም ኦርቶዶክስ አይደለችም አሁን ላሊበላ ስታየው ከኦርቶዶክስ ጋር የሚያገናኘው ነገር ምንም የለም እንደዚህ ማለት ኦርቶዶክስ አይደለም ባይዘው ብዙ ትርጉም ሊኖር ይችላል እንደዚህ እንጨት እንደዚህ ሆነ ማለት ክርስቲያንም አይደለም ኦርቶዶክስ በደንበር ምልክት ክርስቲያንም አይደለም ሙስሊም ማለት ጨረቃና ኮከብም ሙስሊም አይደለም አሁን እኛ ሱሽት አድርገን ነው የሞት ነው ነገሮችን ከሆነ ነገር ጋር የሆነ መደንበር ምልክት ካለ ክርስቲያን ስጋ ቤት ነው ካለ ጨረቃና ኮከብ ካሉ ይሄ ቁርአን ነው ካለ ሰማይ ላይ ሆኖ ግን ቁርአን ነው ወደ ላይ ስታያቸው ከተመሳሳይ ከሙገር ስሚንቶና ከይጋ ቆርቆሮ የተሰራ ቤት እዛ ጋር መደመር እዚህ ጋር ኮኮብ አድርገህ የኛውን መስጊድ የኛውን እንትን ትለዋለህ ስጋ ቤቱ ስትገባ ፍየሉ ኤሌክትሪኩ ሽንኩርቱ ዘይቱ ኤብሪ ነገር በስህተት አንድ ነው ከአንድ ቦታ የተገዛ ሾፕ የተደረገው ለእነሱንም ነን የሚሉትንም ሰዎች ብታገኛቸው ምትለያቸው በልብሳቸው ነው አሁን አንተ ኮፍያ ብታደርገው ሙስሊም ነው በቃ ጣል አድርገህ ቢሆን ኖሮ ስመጣ መጫወት ትችላላችሁ እንደፈለጋችሁ ቢጫ ልብስ ረጅም ለብሼ ብመጣ አንዴ የጠበቅነው እንደዚህ አይደለም ብላችሁ ትቆጣላችሁ እኛ እኮ የጠበቅነው እንደኛ አይነት ሰው ነው ምናምን ትላላችሁ ልብስ ነው የሚጠብቀው ሰው ልብስ ነው አይደለም ነው የሚያስብለው ከውጭ ነው ልብሱን ሲያውል ሁሉም ቄሱም ሼኩም ፖፑም ፕሬዚደንቱም ምናምን አንድ ነው ዝም ብለህ ይሄ በአእምሮ ደረጃ ነው ቢዮንድ ያለው ተተነው እንኳ ማለት ስለዚህ ሁሉም ነጠቃ ሲያዩት አለ ኦርቶዶክሳውን ላሊበላ ይሷ ሲመስላት ታያለህ ባና ክርስቶስ ኢየሱስ መስለታ ያለ እኔ አውቃቸዋለሁ ቦታዎችን በተደጋጋሚ አይቻቸዋለሁ ምልክት እንኳን አሻራ እንኳን ማየት አትችልም አሻራ ማለት የክርስትና አሻራ የሚባል ነገር አታይባቸው ፕራክቲካሊ ማለት እና ከነዛ ቦታዎች ተያይዞ የሚነሱት ትምህርቶችስ ምንድን ናቸው አሁን ነጠቃ እኮ ነው አሁን ፖለቲካው ራሱ ነጠቃ አይደል አሁን በላይ ዘለቀ እኮ ወሎ የኖር ይባል ወሎች ደስ ይላቸዋል ኦሮሞዎች ደግሞ የሆነ ጥናትን ያጥንቼ ወልሶ የተወለደ ብላቸው ደስ ይላቸዋል ነው ታሪክ ነጠቃን ያዝ ነው የፍልስፍና ነጠቃን ያዝ ነው ራሳችን ስለሌለን ራሳችን ስላልቆምን እኛ እናወራ ምናወራው ነገር ፍለጋ መከራች ዘገም ለምን ቀይ ወጣ ቀይ ነው ማስተዋክ መስጫው እንቁላል ተስተውት ሻት ሲደማል ሰው የገባበትን እንደዛ አፕሎድ የተደረገውን ዳውንሎድ ያደርጋል ለማስተዋክ የሚያስገባው ነገር አለ ራስ አወራ ብትሎ አይወራም ለምን ደና አላቀም እኔ ሁሌ ፐዝል ከሚሆን ቢነገር ምን አለ ድብጻ ቅዱስ እንትታ አንተ ተወራኝ ይላል ሰው ስቴድ ጳውሎስ እንዳለው ምናምን ሲል ጳውሎስን እሺ አሁን ተውና አንተ አውራኝ ስትለው እሱ አያወራ ሼክስፒር እንዳለው ካላለ ፕሌቶ እንዳለው አንስታይን እንዳለው ምናምን እንዳለው ሙሴ እንዳለው ምናምን አባቴ እንዳለው ምናምን እንትና ተመስገን እንዳለው ምናምን እንዳለው ጋዜጣው እና ዘግናኝ ነው ባይ ዘው ይሄን ማሰብ በራሱ በጣም ዘግናኝ ስቴትስ ነው ሰው ያለው ከራስ ጀምረህ ምንም ማተል ከሆነ ብትወስ ባታወራ ምን ትሆናለህ
ሙቀቱን ታቀጥ እንትላት ምን ሞቱን ይገባብህን ለማስተዋወቅ ፖፑላር አድርገህ ማለት እኮ አልፋብ ማለት ልሽናብህ ማለት እኮ ለቃቅሜ ማለት ያው እንኳን ለቃቅሜ ባልገባኝ ነገር ላይ ማለት ከፌስቡክ ከምናም ከዩቲዩብ ታክሲ ውስጥ ይሆን ሰው በስልክ ሲያወራ ከሰማሁት እሱ ደግሞ እንደውቀት ነው እሱ እንትሉ አመሱ የተከበረው ምናምን ዓለም ኖቤል ምሽልመው እኮ እንደዚህ አይነት ሰው ነው ኖቤል ምሽልመው እኮ ዓለም ሪሰርች ማለት እኮ በራሱ አይደለም እንትና እንደጻፈው እንትና እንደጻፈው 500 ባይብሎግራፊ ስታረክ ኖቤል ከራስ ካላወራ ነው ዓለም ይሸልማል ዋው ዳስ ክሪስ ዓለም ይሸልማል ከራስ ካላወራ ይገልጣል ማጥፋት ፈልገው because ያ እነሱ ባንተ ውስጥ መቀጠል ነው ፈልጉት በሚወለዱ ህፃናት ውስጥ መቀጠል ነው ፈልጉት እነ ፕሌቶ እነ አርስቶትል እነ ጳውሎስ በዛ እንዲቀጥል ነው ፈልገው አንተ ሞተህ እነሱ ባንታፍ ያወራሉ ጳውሎስ ያወራል ባንታፍ ጳውሎስ እኮ በዛ ቅዱስ የለውም አያግም እኮ በዛ ቅዱስ አንተ ነበር ማለት ነው ታዲያ ሙሴ በዛ ቅዱስ ነበር እንዴ ጴጥሮስ በዛ ቅዱስ ነበር መሐመድ ቁርአን ነበር so why you አንተ ለምን ይኖራል አንተ ለምን ይኖራል ታፍ ነው እንዴቂ መልሱ ለሚሽሉ ሰዎች ሌሎች ሰዎች ናቸው እኔ ለማንተሰላል ይችላል እና ሌላም እንደዚህ በተለይ ከ2000 በፈረንጆች 2020 በዚያ አቆጣጥር ማለት ነው እንደዛ እንደምትለኝ ስለሚገባኝ ነው ግን ለማውራት ከብዳል አለበለዚያ ገብቷል ኮቪድ የሚለው ነገር ከመጣ በኋላ ምናምን ዓለም የሆነ የመንቃት ፕሮሰስ ላይ ነች ስቴጅ ላይ ነች እና ዓለምን ለማንቃት የተላኩ ሶሎች አሉ ብሎ የሚያምኑ ሰዎች አሉ እና እነዛ ሰዎች ደግሞ ስታር ሲድስ ይባላሉ ከሌላ ፕላኔቶች የመጡ ሰዎች ናቸው እዚህ ዓለም ላይ ላይክ እርዝ ላይ ሪኢንካርኔት አድርገው ሌላውን ህዝብ ለማንቃት የመጡ ሰዎች ናቸው የሚል ነገር አለ ብቻ እና አንተ ከዚህ አንግል ምን ይሄንን እንዴት ታየዋለህ ብቻውን እሱ ብቻ ነበር ሌሎች ወጣቅላል አክተሮች ናቸው እና አንድ እንትን ውስጥ ነው የሚኖረው ስቱዲዮ ውስጥ ነው የሚኖረው አረበና አይተዋል እኮ አይቻለሁ አይ ሪሜምበር ዘ ሙቪ ሶ ብቻውን ኢትስ ዋን ኦፍ ዘ ግሬተስት ሙቪስ ቲቪ ሾው ነው ከዛ ላይክ ኤቭሪባዲ ኢዝ ዘ ትሩመን ሾው ያ ያ ዘ ትሩመን ሾው ይባላል ዘ ቲቪ ሾው ከዛ እሱ ሹ ቲቪ ሾው ሙሉ አያውቅም ላይክ ኤቭሪባዲ ኤልስ ነው አክተር ነው አዛኑ የተወለደው ሴት ውስጥ ነው የተወለደው እና he thinks that's his world በቃ ዛኑ ተምሮ ያደገው it's a whole city እና ኦ ማይ ታለብ እሱ ማይ ጋድ the truman show me ትንሽ ሪያሊቲ ቼክ ይሰጣል እና ከዛን ግን ነው ይያልክ ያለው ይሄን ማስዋል አው ሁላችንም truman show ላይ ነው ያለ ነው እኔ አሁን ፊልም አላየሁትም ምንም እንግዲህ ማየት ካለባችሁ ሰዎች አንዱ ደውል ይችላል ማይታ አይ ቼክ ግን እንደምን ሌላ ነገር ካልጨመር ካልቀነስ አሁን ፕሮግራም አብሬት ስለሚያደርግ ነው ማየት ያለበት ማለት ስለሚያደርግ ነው እሱ ለሚሻሻል ነው ፕሮግራሙ አሁን እኔ ለሚሻሻል ለማደግ ምናምን ለመንባል ዝግ ስለሆንኩ ባየውም ኃጢአት አይደለም ጽድቅም ኃጢአትም አይደለም የሚጨምረው የሚቀንሰውም ነገር የለም ኤንዌስ የሆነውን ነገር ልቀርህ ፕሮግራሙ አንድ ነው አንድ ሰው ነው ያለው 7 ቢሊዮን አይደለም ውሸት ነው በመስታወት አንተ 7 ቢሊዮን ጊዜ ብታየው ማለት ነው ለምን አይና አይን ካፍጫና ብንጫቆም እዚህ ፍዚ ያለ ፎቶግራፋት እንታይዝ ሪፍሌክሽን ተከሮ የተጫነው ነገር እንደም አንደ ነው እንዴ አይኑና ጥቦ ቻይናዊ መስሎስ ለመጣ ሌላ አይደለም ሚስትለር ሆኖ ሰው ስለጨረሰ ልጅ አገር sultaan ናምና ምን ነው ፕሮግራም አሜሪካዊ መስሎ አሃ ያለ ስለመጣ ሌላ አይደለም ያው ራሱ ነው ያው አንድ ጅል ነው ፕሮግራሙ ምንም መስሎ ቢመጣ ለምሳሌ ነገር ሰው መስሎኝ ማከሮ አምደው መመሰጠት ተበላል ምን ብታደርገው ማለት ምን ብታደርገው እና በድምር 7 ቢሊዮን አርገህ ብታመጣው 7 ቢሊዮን ሬሳ ስለዚህ ሬሳ አይበላለት ከፕሮግራሙ ከጀመርክ የሚያወራው የተጫነበትን ከሆነ ፕሮፌሰርም ሆነ የቢሰራተኛም ሆነ አንድ ነው
كنت أنا بتوش ليلا ما يكونه ليلا ما يسمع كونه ليلا ما يشت ليلا ما يكونه بروفيسور مالتكو تايتل نو يروبوت سمكو سبيشاليزد أون أستنا كاج روبوت هلا منام روبوت هلا بوين كوس بيسار روبوت هلا بيت كلينر روبوت هلا سبيشاليزد أون روبوت I hope like so the manager will like call you for the interview as far as but no inji rasun no qalbet kazi setto tam demo lela and saw ne yallo selezi and lemon be programu and miayew programu no mefto programu no miigwazo programu no migabaw programu no software no mifata programu no meri mibal program alla temeri mibal program alla setto mart mart bet andenyo programu letenyo programu yelo program yaderegu kodi timirt be radio program atbal programmet är det kallt. Det är några rökor med det. Engelska. World food program sibal. Men vad? Basma. Programmet är det räcker nu. Nu är det några rökor. Det är några rökor nu. Så låt andra några program, det är några program, så står några program. Jag kan säga att du program. Att program är det vad? Oh my god. Anna, det är det några program som är det räcker. Nu, vad kan jag göra då? Det är några rökor då nu. Ja, det är några. Still, det är så lufta. Ah, det är program. Nu. Program men bien program. አንዴ መጨረሻ ምን ልትል ነው? ካውናልፋቸው ማረክ ዲ ገና መጨረሻ አጨረስተም ገና ነው ገና ነው ወለይ ብዙ ጥያቄዎች አሉ። እሺ ቀጥ ግን ምትላቸው ለነገራቸው አሁን ያለ እስካሁን ያልኳቸው ነው ቀጥልሽ። እሺ አንዴው ጥያቄ ያው መወለድና መሞት መሐከለ ያለውን ካጠፋው አንድ አይነት ናቸው አይደለ? ስለዚህ እንም አጥፋው ቦታ ግዜ ከሌለ ቦታንም አጥፋው ስ ሰም አ ቦታም ከሌለ ሁኔታ እንደ መስጠፋው መወለድም እነሱ የሚባሉ ነገሮች አለ አጠቃላይ ደም ጸጥ ነው ኤግዛክት ስለዚህ ከዚህኛው ከውጭ ያለው ፓርት ምንድን ነው ስትሞት አሁን ምንድን የት ነው የምትሄደው ምንድን ነው ያጋጠመ አንተም እንደዛ አትሞትም ሞተህ ምታከሆነ ምንድን ያጋጠመ ነገር አው ገባኝ ግን የቱ ገብቷል ለዛ ነው አጥፋው ምልህ ግዜ ቦታው የታጥፋው ማለት መሞትም ህይወትም ከሌለ አው ለምሳሌ ቀይወት ማነው ሂኮካ ተጣቀለ ተጣቀለ ምን ይላል እስኪ ለአድማጮቻችን ያው ኮካ ኮካ ነው አይደል እንደዛ ነው የሚሆነው አይ አሁን ይሄ ቴስት አንተና ይባል አይ ነገርማ አሁን ኦኬ ስለዚህ ለመኪና አስፈልግ አይጥማ ከለር ይዟል አይጥ ከለር ምንድን ነው ብለው ሚለዋቶ ነው እንግዲህ ጉበታማ ከለር የሚለው እና ስለዚህ ሆ ከንቅልፍህ ስትነቃ ነቅተህ ያው እንጂ ዋው ህልሙ ህልም እንደሆነ ነቅተህ ያሳይህ እንጂ ምን ማለት አይቻልም አንተ እንዴት ልታየው ቻልክ አብሪ አሁን እኮ አብክ ምትለቆ መጣልኩ አሁን እኮ ማንም ባይዘይ ባታቀም እኮ ችግር የለው አይ ስንቶ ከዚህ በኋላ ለተከሰተው የድምጽ ጥራት መጓደል ይቅርታን ጠይቃለሁ ፕሮግራም ሆኖኩ ፕሮግራም እኮ አሁን ግን ውስጥ ሆነ ስለሆነ እንግዲህ አይ በልቡ በሰቆነቹ ወለደ በስ ይመት መሰለ ያይሰረለ ሸወል ትንሽ ሸወል አከራፍ በደንብ ፈረይኩ ያለው አሁን እንደዛ ጽክ ማጽያት ያ አንተ ግን ሐሰት ሰራ ብለህ መከራት ይችላል ያ ያችን እንዳትሰጠ አይ ሐሰት ይወል ይደምና ችግር የለም በኋላም ትልበት ሳፍሪት ይደም ተጣጣለበት መጠቀያ አጀት ነው ይመለ ኦ መስለ መስለ ይነበል ታፋ ነው ስለታ ለምሳሌ አታባት ላይ አባት እንደታቆ ዲቃና ሲባት ሰማው ወርድ ዲቃና ማለት አባት የሌለው ሰው ነው ተፈጠረ ያለ አባት ይመጣ ሰው ነው ሁሉ በአባት መኖር ሁሉ ምኩል አይደል በአባት መኖር ሁሉ ምኩል ከሆነ ዲቃና ይባል ደስ ለአባቱ ማለት አባቱ ማውቀት ተቆጥ አባት ስላለው አሁን አባታችን ካላወቅን ያን ምሳሌው ስካይ ነው አምላክ እግዚአብሔር ካላወቅን ያን ምሳሌው ይዘባል ኦኬ ስለዚህ ለሁላችንም ያው ይቃላል አሁን የዲቃላነት ዲቃላነት ያለው አንድ ለትም ይባል አባባል አለ አሜሪካ ውስጥ የሚሰረቀው ፕሮሰስ ነው ካንተ ካንታቸው አዛ ካንበዘ ነው ከፕሮግራማቸው አንፃ አይ ዲቃላነት አሜሪካ ውስጥ የሚሰረቀው ፕሮሰስ ነው አንድ እናትና አባቱ በሽነት ቦት በተብሎ የሚነገርሽ አያቶች ጋር ያደገልሽ ሃይስኩል ጨርሶ ይባላል በሽማግሌዎቻቸው ምራቸው ምን ሰርች እና ለቀር ብሎ ቢጠይቅ ይሄ ኮንስቲቱሽናል ህገ መንግስታዊ እና ዓለም ያችላል ከጠየቅም ይደረግ ከዛ አለቃህን አንተ አለና ሄደ
زايدو شالكا نام كورين رتلي ديك على الجو ايك بيتاني دي بيت مكانه كان مسونو مسونو قال مكانه كان مسونو وين مستيك ايكو جاما ستايل تو بريزنت بيتشان موسن مشلو كذا كعياتوچو شجر يعني بتويتا ميارباچو نام سلو لا تشكاس غلط بتويتا بيتو دغمو بسرعه لو دي ميجت موس نتكاسو شاسا كيوتي انصا ميارباچو نوش بزو ناتشو تاري كومبوزر ستوره قال قال يمنسي بس شنو طوبا لايك لايك سو بريزنت ديك بعدا بريزنت غير سير وايت هاوس نمبر 1 سنت سكاي سنت زواده تايتو رابيخ ليلا بقى ما خارجا ما نكا غير اما خارج بجونيور بس هي هي ما كنت ديبارتمنت نعمل عندنا قال ما نضربي بس بريزنت ما بعتش بريزنت رياكشن يا سر بودا ني كذا كذا 12 ساعه كماتا بتشاو ديورا غرابتوس دبيت دبيت غرابتو بتشاو ديورا عندي 12 تاع بس بسكيت يجي غفا بسكيت يجي غفا بسكيت يجي غفا يجينا دار وكسر هي دي ساعه ديورا ما نور لي با بس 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 ندي 12 تاع زيرا دار بلاص دين دابا تنفس نغرو دراس سامي تغاري شي ما هذا ستيج دي كان ده كوتا بيسبو صافي بيرو وسط محلات كما تقولك سي عاصولي لجي متاع انا كنت بريزنت ما عندي كان ده ديجو ديجو دوي ابرام كان ده لجينا ابات نا لجينا سيتاوك يالنا رايت ما نيت نو مساجو بعدا ما ورات جمرنا لقى هينيا اللي مكناتو يا ابرام لكن لجنو زاو لجنو يمان ديز ده درس كي منام انا عاد لو بريزو سيادة اللي خرجوا موتور كامل اللي نجاو اوكي لو كلاسين تاعي شو انجلي اهم لجين في مبتن لجين ده كما عم بتاع بطر اللي بتاع بطر اللي بتاع انا اللي جاكو بي كارن مبتن من اكساس بتاع بيانا ابات يسورسين يون كرون وقال بتو لاي ايه زمان لجوا يونون بعد موقع بخيت سعيا يعني يوم تشعر كي مرام قتلوا بنا مرام درش اخت شعر مدنو بعد ربسنا بعد بعدين مش تمام وراش بقى اذا تم وراش سو هي عم على اللي يالو ديك على الناس يعني يوم كون بعد ما وقع يجتا يتشكر له في تدبلك هي كل في ياس كان طالب مين بما ما صارش تمام بقى تكتبوا لي يوم كون قال وقع فات ما تنسى كذا لازم اهم هي فيريتي سوبريتي منو يوم كون قال ما inferiority mutu ne post ala bakalım inji inferiority on kula gapalı manda tar superiority ku manda tar selam mataqo wezanyo gasmanaqo bizenyo ya kaum yon kaum kamokas manda ben bir khala zavadık atzan nugus na bakazal baka ma adrasha su qabale hisu pasport hisu zeyinda hisu metawqa mo hisu agere hisu agure hisu no university hisu am كلاوري اندزي نكر دوم شافنوبات اذا شرقا صحاي كوكب بلانيتوش بنلاتشو لايت بروجكشنز ناتشو بلوم يعملو سوتشال اه عم نفهم تو قد ما سوغتا بنلاتم يعني ما اكثر شيء بروجرام اه عندي يعني اوكي تو تو انا تيجيو انا تيجيو ترشوا ترشوا بعد انا جنب programs for address እንደዚህ ብለው የሚያምኑ ሰዎች የምር እነሱ ፕሮግራም እንደዛ ቢሆን ስለዚህ እንትና በዚህ ደግሞ ትራይግልስ ቢይራስተበት ትራይግልስ
ስለዚህ እነት የሚባለው ነገር ነው ማለት አንተ ከባድ ነው እዚህ ጋር ስለማጣስ ለነዛ ሰዎች እነቱን ተፍጣፋ አንቻለሁ ለምን እነሱ ጠለው ተፈቅ ማለት ፍላት ነው ፍላት እዚህ ጠለው ከማን ነው ማለት ከብል ኮች ማለት ነው እዚህ ነው ከብላው ኳስ ኮች ነው እዚህ ይችላል ኳስ አስገብተው ነው እዚህ ውስጥ ከሆነ ትራንግላቸው ተፍጣፋው ከባንከው አረንጓዴ ልጫቸው ምናምን ቻቸው ማታራ ልካው አሁን ከዚህ ውስጥ በተለይ ቴሌስኮፕ ቢሰጥ ማይቻለው ነው ቴሌስኮፕ ሰጥቶ ምታይበለውስ ኤግዛክትሊ አስተጠይቅ ጀምስ ዌብ ሳተላይት ቴሌስኮፕ እዚህ ነው ያለው አዎ ማስሩ እዚህ ላይ ነው ስፔሻል ነው እዚህ ላይ እዚህ ላይ ነው ካውንት ምን ማለት ነው ምንደሳው ከዚህ ውስጥ ነው እዚህ ጋር ካሜራ የናሳ ስፔሻል ተነሳ ተቋዋለህ መንሳ ተቃደህ ሳተላይት ተቃደህ ማስ ይባል ደግሞ ተቃደህ አታውቅ ምን እንደሆነ እየተደሰለ ነው ነው ማስ እንደላ ተዛ ማር ተቃደህ ሶስት ቆይቶ ተመልሶ ሶስት ተቃደህ የምታቆመው ነገር እዚህ ነው ያለው ያቀሳቀሰው ከውጭ ያለው ይመስላል አሁን እንትን ኳስ ምናምን ታነሷል ስንት ሰው ያለው በዚህ 11 በዚህ 11 ሰው አለ የሚጠቀሱ ሜዳ ውስጥ ይመስላል ሜዳ ሚጠቀሱ አረንጓዴ ሚባል ክለብ ነው እዛ ውስጥ አረንጓዴ ሜዳ ይመስላል ሰው የለም እዛ ውስጥ ሰው ግን የሚሮጡት ያለ የሚስተዳደሩ ስራ የሚጣላ አሲመጣ የተቀሳቀሰ ምንም እንቅስቃሴ ቆይቶ ዳታ እኮ አይቀሳቀስም ትንሽ ውስጥ ምንም አይነት ከደር ቤት እንቅስቃሴ ምንም የለም ከአንተ አእምሮ ጋር ኮኔክት ያደረግና ቪያር ሰርቶ በዚህ በአንተ እውቀት ላይ ነው ኤክስት ያደረገው እንደ ሰው ስለምታቅ አለ እንቅስቃሴ ስለምታቅ ከለ ስለምታቅ በአንተ ፓተር ይሰራል ነገሩ ዛቃ የለም ሸዳውን ሲ ሸዳውን ስለምታቅ ወደቆም ፓተር ነው የተቀየረው so on that is just an official just an protocol just an data ማለት a ለብቻ data ልጅ b data ልጅ አበበ ሲሆን information ነው አበበ ለሱ ለላሲው ደሞ ከተ በተለያየ ፎርም ለከንደ ኮምፒውተር ፕሮግራም አለ ቁጭ ብሏል ስለዚህ ምታረሱ ነው ምትሰራውሱ ነው ያወራውሱ ነው እንደዚህ እንደደረሱ አስራ ፕሮጀክት ታረጋለህ ኦኬ ቶሊት በየትኛው ጊዜ በየትኛው ቦታ ይሄ ዳንሲንግ አለ እንደ ክርስቲያን ቢነስ ቢባሉ አጭንቅላት ውስጥ ያለው ቦታ አለ ለምሳሌ አይተዋል አሁን በፊት ኤክስፒሪንስ አድርገው ነበር ይሄ ነገር ዞሮ ዞሮ ወደዚህ አሁን ለመድረስ ምክራንታ የተመጣል እና ማቱ ክሮኒካ ነው ብዙ ጊዜ ማቱ ክሮኒካ ነው ለዚህ ከሜትሪክስ ለመውጣት ምን አይ ፈለከው እንቅልፍ ስትፈልግ እንደ ፈለክ ነው ያለው ቀጥሎ የሚባል ሳይኖር ማለት በዛው ውስጥ አልጋ ነው ሩም ለታይኑ አጥራስ ይፈልከው ወጣ ያለም ሰዓት እንት ምናምን ታገ ተደረሰብ ባህናት እንዳሰልክ ነው እንሰታው ነው ተራስ ማውጣት እንደምና አለ አሁን ኢንተርቪው ያደረጋችሁ ቢሆን ዛብ ይሆን ሳናወራ ያን እንደምታፈደው ይችላል አንተ መርሶ ሰሰስ ልብስ 100% ማለት አንተ ሰው እንደምታደርግ ያለ ምንም ባሪያ ማለት እና እንደዚህ አሁን ይቦታ ለምን ነው የዚያ ለምን ነው የሁኔታ ለምን ነው ማለት እንደዛ ኤክስፒሪንስ ደግሞ ግን ምንድን ነው ከይቱ ለይቱ ስለዚህ ነው አዎ ወስካሁን ዋን ብሬን ነው ያለው ኮን ኮንሺየስነስ አንድ ብሬን ነው ባይ ዘ ወይ ብዙ ብሬን አለ እንደዚህ ሰብ ብሬን ናቸው አዎ የኮሌክቲቭ ቪያር አ ኮሌክቲቭ ቪያር ነው ያለው ሼር ቢሆን ብሬን ውስጥ ነው ያለው አዎ ሼር ቢሆን እና ምንድን ነው አንድ ብሬን ነው ያለው ካንተ ብሬን እኔ እንደዚህ መረጃ ውስጥ አሁን ወደ ተረሰሰ እንደዛ ነው በመቅረጽ እና ምናምን ይቀርብ እዚህ ውስጥ ገብቼ ለምሳሌ ኢንተርኔት ካፌ አለ አንዱ ነው ሰርቨሩ ሃ ኮምፒውተር ከዛ ሰርቨር ጋር ተያይዞ ዳታ ሼር ያደርጋል ይችላል አሁን እንደዛ ነው ያለው ለደውል ይችላል ሼር ፒሲ 8 ከሰርቨር ጋር ተያይዞ ፒሲ ሰርቨር ከሰርቨር ጋር ተያይዞ የነርቭ ሲስተም ከሰርቨር ጋር እዚህ አሁን ዳታ ተስፋት ይችላል እዚህኛው ፒሲ ላይ ወደ ሰርቨር ላይ ያለ ታክስ ማለት ሰርቨር እንደ ፈቀደን ሀያት ይወሳል ስለዚህ አንድ ሰርቨር ላይ ያለው አንድ ዳታቤዝ ላይ ያለው ሌላው
የዛ ማኒፌስቴሽን ይገለጣል። ሰርቨሩ ጋር ያለው ዳታ ማኒፌስት ያደርጋል። ለዛ ነው አንተ ማታዘው ታስበው ነገር እንደቀጥሎ እንደነበረ ተጥሎ እንደምትይ ይቆጣል። ይከዛ ከዳታ ቢዛዛል ይገሰክስ ማለት ነው። ስለዚህ አንተ ደግሞ ፒውር ኮንሺየንስ ከመጣ በዚህ በፕሮግራሙ ማለት ፒውር ኮንሺየንስ ማለት አንተ ምትገዛው አንተ ምትፈልገው ምታረቀው አንተ ምትመረው ከሆነ ይሁን ካንተ መረጃው ተሰጣ አንተ ስለኔ ያሰፈ ደግሞ ተሰጣ ወራን ተሰጣ ተደገረ ተላለ ነው አባው። ስለዚህ አሁን በዚህ ሰዓት ይሄን ያወራው ጸጥብዬ እና መስለኝ መስ ያሰፈ ነው ይመጣል ራስ ይመጣል ካዳመጥከው ለማዳመጥ ከተሰጣው ራስ ይመጣል። ይሄ ደግሞ የተለየ ችሎታ አይደለም ሪሞትሽንም ጋር ያለ ነገር ነው ያለው ሪሞት ቢቢንግ ሲምፕል ኤክስፒሪየንስ ለዚያ ስራ ትራብል እንትላቸው ግን ምንድን ነው ስትል ወደዚህ ብሬን ውስጥ ወዳለው ወደ ውስጥ ብሬን ውስጥ ጉዞ ወደ ውጨኛው ቬኑስ አለ አንተ ውስጥ ወዳለው ሰማይ አንተ ውስጥ ሰማይ ይኖሳል እዛ ውስጥ ፕላኔቶች አሉ እዛ ውስጥ ያለ ጋላክሲ አለ እዛ አንተ ውስጥ ወዳለው ነው ምትሄዱ ሼር ብሎ አንተ ኤክስፒሪየንስ አደረገው እሱ ግን ያልኳል አንተ ኤክስፒሪየንስ አደረገው አለ አስፋታሉ ለምን ከሱ አምሮ ጋር ታምሮ ፍሎ አደረገ ማለት ነው። ታያችኋል እንደዛ ሳይበር ኢንዱስትሪ ላይ ተጣጥሞ እዚህኛው ብሎግ ስቴት ላይ አለ እንጂ ወደ ውጭ በፊት ይሄኛው ሞሽን ነው ስታርታፕ ማለት ሲጀምራት እንስ ነው ያለው እንደዚህ ለምን ይስማል ለማንኛውም ቆይ እዚህ ነው ሰው አስፋልቷል ማለት አይ በቃ ተቆይ ይደሁን ስትወላ ከምንም ምንም ያው ያው ብላችሁ ሰዎች ለማንኛውም ፕሮግራማችን ይሄን ይመስል ነበር። ሐሳብ አስተያየታችሁን አስቀምጡልን። በጣም ተመረው ሐሳብ ካለ ለላ ዲፍረንት ኤክስፒሪየንስ ነው። አንደርስታንድ ለማድረግም ይከብዳል አንዳንድ ነገሮች። ብቻ ሐሳባችሁን ኮሜንት ላይ አስቀምጡልን። እዚህ ድረስ ለመጣና መሰግናለን። በሌላ ፕሮግራም ደግሞ ስለ አስትራል ፕሮጀክሽን ምናምን አምጥቶ ይጠይቃል። አይ እሱ ይናገራል አልፈለገም። ሌላም ሰዎች አሉ እዚህ ለማውራት ፈቃደኛ ሆነው እኛም ደግሞ ያው ካሜራውን ማጥፍተን ነው። እናመሰግናለን።